ና በጣም ፈተና አለው። ህባው ጋ ነው የምንተኘው፣ ከግንጡ ጋ ነው አዞ አለ። ያው ልሻል እንዳልፈኝ እዚህ ደረሻ እንግዲህ ደርሰናል። እንደዛ ነበር ተቀጠር የምሰራው። ልጅ ነኝ የዛን ጊዜ እንግዲህ 16 ዓመት ማለት በጣም ልጅ ነኝ። እወድቃለሁ፣ እያረስኩ እወድቃለሁ። ብር እንደፈለገ የሚታፈስ በየመንገዱ የሚለቀም ነው ይመስለኝ። እንደዚህ ፈተና እንደ ያለውም አልመሰለኝ ስመጣ። ምሳ ሰዓት ደግሞ አንድ ትንሽ የስስ እንጀራ በሽሮ ይሰጡኛል እና በቃ በጣም ራቡ ናቸው አልኩ። አንዳንዴ እንዲያውም ሹልክ የእጄ ቋጠሮ ተሸክሜ መኪና ላይ ምናምን ዳቦ ገዝቼ ምናምን እበላለሁ። በጣም ትልቅ ሳምቡሳ ቤት ነው፣ ታዋቂ ነው ሳምቡሳ ቤቱ። ልክ ወደ 600 ሳምቡሳ ጠዋት ላይ ነው 4 ሰዓት አካባቢ ነው ጠብሼ ጨርሼ ልክ ላወጣ ስል እዛ እሱ አይ ተደወለልኝ እና መታኘት ተቀብሎ ወጥቶ ወደ እሷ በውስጥ ቀርቅረዋለች። እዛ አራት ምንጅን አለ እንዲህ ነው ወርቆ ያገኘ ነው እንደዚህ ሰርቪስ እንደዚህ ነው ሲይዙ አየዋቸው እና ከዛ የለማጅ ቅብጢ በስስጣት ከቱ መዘጋ አላጭበረብርም፣ አልሰርቅም፣ አልዋሽም፣ አልቀፍትም። ሴት ጋር እንደፈለግኩ አላዘሙትም። ቢያንስ 2 ዓመት ደክሜያለሁ እየተበላሸብኝ። እንዴት በቃ ጣሙን ለመጣ በጣም ተሰቃይቻለሁ። በጣም 80 ሊትር 100 ሊትር እደፋለሁ። በስመ አብ በጣም ብዙ ነው የምትጠምቀው? 30 ኪሎ ነው የምጠምቀው። ለጊዜው 30 ነው የምጠምቀው ነበር። በማር ይበጠበጣጠላ እሱ ምን ይባላል? ከኛ ጋር ብርዝ ይባላል። እሱን አውቃለሁ። እና አባቴ ደግሞ ለደቂቃ እንዲከፋብኝ አልፈልግም። የሱ ፊት ጠቁሮ ማየት አልፈልግም። እኔ ጾሜና ድሬ የሱ እናስደስታለሁ እንጂ በምንም ታምር አባቴ ለእኛ የከፈለ ዋጋ በጣም ከአባትም በላይ ነው። ከአባትም ሳይሆን ከእናትም ከአባትም በላይ የከፈልን ለኛ፣ እናታችንን ስትሞትብን በጣም ትልቅ ዋጋ ከፍላለሁ ለኛ፣ እኛን ለማሳደግ እና ኧረ አስተያየት አድርግልኝ። እሺ በቃ 80 ሽር ስራ አለሽ አልኳት። እሺ አለሽ። ወደ 20 ሽር ቀብድ ሰጠሽ። እንዲያ ብላ ስታይ ቦታ ደግሞ የለኝም የምሰራበት ቦታ። እኔ ግን ቀቀልኩና ዋናውን ሆን ደፎ ታጠልኝ ደፎት የሆነች ሰትዮ መጽሐፍ ቅዱስ እናት አባት እና ክብር አይደል የሚለው እናት አባት ተገዛ የሚለው ስለዚህ አባትን ማክበር የአባትን ደስታ ማየት ማለት ደግሞ በጣም ደስ ይላል ከምንም በላይ። ይሄን ጉደኛ ጠጅህን ግን ሳልቀምስ ጠጅ እንኳን እኔ ጠላ ልጠጣ ይሻላል። እኔ እንደው የጠጁ ታሪክ ነው እያጓጉኝ። አግቢው እያሉኝ ነው እኮ ምናምን አለሽ። አንቺ እኮ እናቴ ነሽ ትልቅ ነሽ ነው ያልኳት። እና እንዲህ ስላት ተናደደች ነው ተሳደበሽ ምናምን ኖትን የተናገሩት ስልሽ አንቺን እድሜኛ ከአንቺ እድሜኛ ለመድረስ እንኳን እግዚአብሔር እየለመን ነው በዚህ ሰዓት እድሜ ሰው ምን ይለኛል ብዬ አስቤ አላውቅም። አሁን ሶሻል ሚዲያ ላይ በጣም ይሳደባሉ። ግን ውል የምለው እናንተ ዛሬ የምትሰሩ ሰዎች እርግጠኛ ነኝ ስራ ማሰሩ ሰዎች ናቸው። የስራ ፍለ ግን ነገ ላይ ድርጅት የመታችሁ ቀጥራቸዋለሁ ውል ነበር። በጣም ደስተኛው ነው ስልሽ ከኔ የማይጠብቀው ነገር ነው እያረኩ እና በጣም ደስተኛ ነው። እዛ ውጭ ግን አንዳንድ ቤተሰቦች ደግሞ አዷ ወንድም ያክስት ያጎት ልጅ ያው የሚሳደባሉ። ሴታ ሴት ማረ ብዙ ነው የሚፈጅብ። በጣም አንዴ ለማስገባት ሞቅ ያለ ደጎስ ያለ ብር ይወስዳል። ምን ያህል ታወጣለ? ማገዝ ብቻ አይደለም፣ በደንብ ቆላ ሻሮ አለ፣ የሚማስል ጠጅ አለ፣ የተጣለ አዲስ ጠጅ አለ፣ ጠላ ታስሪያለሽ። በቃ ውስጥ ገብተን እሱን እንስራ ማለት ነው። ስለዚህ አሁን አሻሮን እንቁላ መጀመሪያ ወይስ የቱ ይሻላል? እሳት ውስጥ የሚያዝ ደግሞ ጠጁን ታማሲ። በቃ እሳቱን እስኪያያዝ ድረስ እኛ ውስጥ እንግባና ጠጁ ደይ ወደ ስራውን ሽርጥ እንቀይር። እሺ አሁን ንቦች፣ አንዳንድ ንቦች ይታይሻል አይደለ? እነዚህ ንቦች አሁን ከየት ሀገር እንደመጡ አናውቃቸው። በጣም ሩቅ ሀገር ነው የሚመጡት ከማሩ ጋር ማለት። ማር ይስባል፣ የመሳብ ባህሪ ያለው ይስጥልን ውድ የኛ ቴሌቪዥን አድማጭ ተመልካቾቻችን እንደምን አላችሁ? ሀና ነኝ። ዛሬ የምገኘው አዲስ አበባ ኮተቤ መምህራን ኮሌጅ አካባቢ ነው። እዚህ ደግሞ የተገኘሁት አለምነው ጠላን ለመጎብኘት ነው። አለምነው ጠላ ማን ነው፣ ምንድን ነው የሚሰራው የሚለውን ከኔ ጋር ቆይታ ካደረጋችሁ የምትመለከቱት ይሆናል። ወደ ውስጥ ገብተን ያለውን ነገር እንመለከታለን። አብራችሁን ቆዩ። አለም ነው እንዴት ነህ? እግዚአብሔር ይመስገን ሰላም ነው። ደህና እግዚአብሔር ይመስገን። እንተዋወቅ እስቲ ለተመልካቾች ራስን አስተዋውቅልኝ።
እሺ በመጀመሪያ እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ስሜ አለምነው ባላለሁ። አለምነው አስቻለ ባላለሁ። እንደውም በቅጥል ስሜ ደግሞ አለምነው ጠላ ጠማቂው ባላለሁ። አለምነው ጠላ ጠማቂው። ደስ የሚል ቅጽል ስም ነው ያለ በሙያክ? ያው እንግዲህ በሙያችን እንግዲህ ለተመልካቾች በዛው ምን ሙያ ላይ እንደተሰማራክ እኔ ሳልናገር ነገርክልኝ። እንግዲህ ያው ጠላ ጠማቂ ነው። በጣም ደስ ይላል። ስራው ያዝናናሻል። በጣም ጥሩ ነው። ደከም ደስት ወይ በደስ ይላል። እንደው አለምነው ወደ ጠላና ጠጅ ጠመቃክ እንመለሳለን። እኔ ሶሻል ሚዲያ ላይ በጣም ታዋቂ ነክ፣ ጠላክ ታዋቂ ነው። አዎ ቅጽል ስም የሚያሰጠክ እሱ ይመስለኛል። አዎ ጠላ ጠጅና ጠላ በጣም ታውቃለህ። በባልትና በጠጅ በጠላ ታውቃለህ። ባልትናም ትሸጣለህ? አዎ በእውነት በእውነት። አዎ በጣም ደስ ይላል። ባለሙያ ነህ በጣም ማለት ነው። ያው እንደናንተ በሴትሽን ባለም ትንሽ ትንሽ ወንድ እኮ የሆነ ነገር ላይ ከያዘበት በጣም ጥንቅቅ አድርጎ ነው የሚሰራው። እንግዲህ ያው እንደዛ ይባላል። እንደናንተ ባንሆንም አይበልጥሃል። እስቲ እንግዲህ ሞክራለሁ። አመሰግናለሁ። እስቲ ራስህን ከየት እንደመጣህ አለምነው የት ተወለደ? ወደዚህ ሙያ ሳይገባ ምን አይነት ህይወት ነበር የሚመራው የሚለውን እስቲ ያጫውተኝ። አለምነው እንግዲህ የተወለድኩት ገጠራማ ቦታ ነው፣ ሰሜን ጎንደር ውስጥ። ሰሜን ጎንደር አንዲት ገጠራማ ቦታ የተወለድኩትኝ። የተወሰነ አመት ከቤተሰብ ጋር ኖርኩኝ። ከዛ በኋላ ያው ወደ ውጭ መውጣት ጀመርኩ ማለት ነው። ስራ ለመስራት በ16 ዓመት የወጣሁት። ወዴት ወጣክ? ሁመራ የሚባል ቦታ። እሺ። ወደዛ ወጣው እርሻ አርስ ነበረ። ጋብላ የምትባል ከተማ አለች። ከእሷ እጀ ተቀጥሬ እርሻ አርስ ነበር ለ3 ዓመት ያ እና በጣም ፈተና አለው። ህባብ ጋ ነው የምንተኘው፣ ከግንጡ ጋ ነው፣ አዞ አለ። ያው ልሻል እንዳልፈኝ እዚህ ደረሻ እንግዲህ ደርሰናል። በረሃ ነው ማለት ነው አካባቢው። ከዛ እንዴት ወደ መጣክ? ወደዚህ ወደ አዲስ አበባ? ወደ አዲስ አበባ ያው በጣም ምርር ሲሌ ወደ አዲስ አበባ መጣ። 2007 ነው የመጣሁት። 2007 9 ዓመትክ ማለት ነው? 9 ዓመቴ ነው ከመጣሁት። ይህን ይመስላል። እንዴት ነበር የመጣህበትን ጉዞውን እስቲ ንገረኝ። ከዛ የነበረውን ስራ እርሻ ነበር የምትሰራው? አዎ እርሻ አራት አንድ ይባላል። አራት አንድ ማለት 10 አራት ኩንታል ብናወጣ 3 ኩንታል እሱ ይወስዳል፣ እኔ ደግሞ 1 ኩንታል ወስዳለሁ ማለት ነው። እንደዛ ነበር ተቀጥሬ የምሰራው። ልጅ ነኝ የዛን ጊዜ እንግዲህ 16 ዓመት ማለት በጣም ልጅ ነኝ። እወድቃለሁ፣ እያረስኩ እወድቃለሁ። በጣም የዛ ሀገር ከፍቶች ደግሞ በሬዎች በጣም ኃይለኛ ናቸው፣ ይታረሳሉ። በዛ ላይ ደግሞ ዛፍ አለ፣ ትላልቅ ዛፍ ነው ያለው፣ ስር አለው። የዛ ዛፍ ስር ደግሞ ማረሻ ወደ ይገባል። ያን መጎተቱ መከራ ነው እና ያ ሁሉ አልፌ ምርር ስለ 2007 ላይ ወደዚህ መጣሁ። አዲስ አበባን ከዛ በፊት ታውቃት ነበር? አላውቃትም። የአዲስ አበባ ምን እንደሆነች አላውቅም። እንዴት ወደ አዲስ አበባ ለመምጣት? እኔ አዲስ አበባ ስመጣ ብር እንደፈለገ የሚታፈስ በየመንገዱ የሚለቀም ነው የመሰለኝ እንጂ እንደዚህ ፈተና ያለውም አልመሰለኝም ስመጣ። እንደዛ ነው የመጣሁት። ሲወራ እዛ አዲስ አበባ ሁሉ ነገር ምቹ እንደሆነ ነው የነበረው። አንዳንድ እህቶቻችን ከገጠር ወደ አዲስ አበባ መጥተው አንድ አመት ምናምን ቆይቶ መጥተው አለባበሳቸው ዘንጠው ምናምን ስናያቸው የሆነ የተለየ ነገር ያለን ይመስለን። ብር እንደዚህ ተፈግቶ ተለፍቶ የሚገኝ አይደለም የሚመስለኝ ነበር። በቃ አላ እየሽ መንገድ ላይ እየሽ እየወደቀ ምታነሹ እንደዛ ነበር የሚመስለኝ አዲስ አበባ። አሁን ሰው አሜሪካን ሲያስብ እንደሚያስበው ማለት ልክ እንደዛ አሁን እኛ አሜሪካ ስናስበው እንደዛ እንደፈለገ ደራ የሚገኝ ይመስለና ልክ እንደዛ ነው አሁን አዲስ አበባ እኔ ድሮ ማስበው ነበር። ግን ስመጣ ግን የጠበቀ ፈተና አይደለም። ከማን ጋር? ብቻህን መጣህ? ብቻዬን ነው የመጣሁት። በትራንስፖርት ነው የመጣሁት? በትራንስፖርት። እሺ። አዲስ አበባ ስትመጣ የተቀበለክ ሰው ነበረ? ማን ጋር አረፍክ? የተቀበለ ሰው ያጎቴ ነች፣ መቅደስ ትባላለች። ሰሚት ነበር በምትኖረው አውቶቡስ ተራ ወረድኩኝ፣ ተቀበለሽኝ። ከእሷ ጋር ለተወሰነ ጊዜ ቆየሁ። ያው ፈታኝ ነበር። እሷ መኖሪያ ቤት ነበር የምሰራው። የሆነ የእነሱ መኖሪያ የሚሰሩበት ኮንዶሚኒየም ነው፣ ጥበቃ አለ። ከእሱ ጋር ነበር ያሳረፈሽ፣ እሱ ጋር ነው የምተኛ የነበረው። ሴትዮዋ አስተወጣላት፣ ምግብ ሰርታ ታመጣልኛለች። አንድ እንዲያውም ጥብስ ሰርታ መጣችልኝ እና የጥብስ ቅጠላው በጣም በብዛት ነበር። የጥብስ ቅጠሉ ስጋ ሰርታ መጣችና ጥብስ የጥብስ ቅጠል አብረው ነበር፣ ብዙ ነበር ቅጠሉ። ከዛ በቃ ምን ያንን አብሬ ልብን አየ በላሁት። የጥብስ ቅጠሉ አላቅም እኔ ቅጠል ነኝ። አብሮ የሚበላ መሰለኝ፣ አብሮ ሲመጣ አብሮ የሚበላ ነ ትንሽ ቀን ታመምኩ። ወዲህ እዛ እንድያኩ ጥበቃ ገባሁ። ጥበቃ ገብቼ ጥበቃም ደግሞ በጣም ከባድ ነበር፣ ፈታኝ ነው ጥበቃ። ስለሽ እኔ ገጠር ልጅ ነኝ። ገጠር ስኖር ምግብ እንደፈለግኩ ነው፣ ቆሎ እንደፈለገ እንበላለን፣ ብዙ ነገር አለ። እዚህ ደግሞ መጥቼ ጠዋት አንድ ሻይ በዳቦ ይሰጡኛል።
ምሳ ሰዓት ደግሞ አንድ ትንሽዬ ስስ እንጀራ በሽሮ ይሰጡኛል እና በቃ በጣም ራቡ ናቸው ባልኩ። አንዳንዴ እንዲያውም ሹልክ የእጅ ቋጠሮ ተሸክሜ መኪና ላይ ምናምን ዳቦ ገዝቼ ምናምን እበላለሁ። ከዛ ሀያ ቀን እንደሳየው አልቻልኩም፣ ትቼ ወጣሁ። ያን ስራ የገጠር እንጀራ ሲያነሱት ራሱ እጅ ላይ ይከብዳል። የገጠር እንጀራ ማለት እኮ የገጠሩ አንድ እንጀራ እኮ አዲስ አበባ ሶስት እንጀራ በቃ ይሆን አንድ እንጀራ ገጠር በቃ አንጨርሰው እና ከዛ ወጣሁ። ጥበቃ ወጣሁ። ጥበቃ ወጥቼ ደግሞ እንደገና ብርጭቆ አጠባ ገባሁ። ከዛም ደግሞ ልክ ያው ነው። እንዴት አገኘኸው ብርጭቆ አጠባው? ምክንያቱም አዲስ ነክ ለከተማ አዲስ ነ ይከብዳል። አንዳንድ ሰዎች ሆቴል ላይ ይሳድባሉ። ሞቅ ሲላቸው ምን ሲሏቸው የሚሳድ ይሰድቡሻል። ሲሳደቡ ነው ያልችልም የገጠል ስለሆንኩ እናትን ምናምን ሲል ብርጭቆ ነው የምሰብረው። ወረውር አለ ብርጭቆ ብቻ ወደ 14 ቀን ሰርቼ ወደ 20 ምናምን ብርጭቆ ሰብሬያለሁ። በቀን አንድ ትሰብራለህ ማለት ነው? ቢያንስ አይደለም በቀን አንድ አይደለም በቀን ሁለት ምናምን ነች። 20 ምናምን ብርጭቆ ነው የሰበኩት ብቻ። እና ከበድ ይል ነበር ብቻ ፈተናው። በረሃ ይሻለኛ እስከምን ድረስ እዛ ብርጭቆ ማሰራራ ቀኔ ወጣው አልቻልኩ። በዛ ወጣው ወጥቼ ደግሞ የሚገርምሽ ወጥቼም እኮ እንደፈለገ ማረፊያ የለኝም። በጣም ከበድ ይል ነበር። ማረፊያ እንደፈለግኩ አላገኝም። ቤተሰብ ነበሩ። ያቺም እንዳልኩሽ ሲስተር ያጎት እያልኩሽ መኖሪያ የምትሰራ ማረፊያ የላትም። እሷም ሰው ቤት ናት። አንድ ያጎሴ ነበረች ደግሞ ትዳር አላት። አንዳንዴ ሰሰድ ይጣላሉ ታውቂያለሽ። ሲጣሉ ደግሞ እኔ በጣም ይከፋኛል። በእኔ ምክንያት እኮ ላይ ይጣልች ግን ውስጤ ይጠራጠርና ውጭ ላይ የማደር ፍላጎት እየለመኩት መጣሁ። ልክ 12 ሰዓት ሲሆን አለቅሳለሁ። ሲመሽ ያው ከተማዋን ሳሪስ ነበረ ሰዓቱ ስዞራት ብማረው ሰዓት ዞር ዞር እና የሆነ ቦታ ላይ ጠጋ ብዬ ተኛለሁ። ሲነጋ ሊ ደግሞ በጣም ደስታ የደስታ አይደለም ደስ ይለኛል ሲነጋ። እንዲያኩ ደግሞ አንድ ሳምንት ቆይቼ ሳምቡሳ ጠበሳ ገቡ። ማን አገናኘክ? ደላላ። በደላላ ደላላ ነው ሳምቡሳ ጠበሳ ወሰዱኝ። እንደ ረዳት ነው ወሰዱኝ። ወጥየትም ረዳትም ሳምቡሳ ማብካት ምናምን ብሎ ወሰዱኝ። ከዛ በሳምንት ውስጥ ነው የለመኩት። ከዛ በፊት ሙያው አልነበረህም? አይ እንዴት ታዲያ ገባክ? ወደ እችላለሁ ነ እችላለሁ ካላሽ አዲስ አበባ ላይ ወንድ ስራ በጣም ከባድ ነው። ምንም ቢሆን እችላለሁ ነው በቃ እችላለሁ ነው መወሰን ነው። ሳምቡሳ ጠበሳ ገባው። ሳምቡሳ ሳምንቱ ለመድኩት። ሳምቡሳ የጠበስኩኝ በአንድ ስድስት ወር ምናምን እንደቆየው ዘይት ተደፋብኝ እግሬ ላይ ማለት ዘይት ተደፋብኝ። ያን ዘይት እየፈላ ያለ ዘይት ማለት ነው። እየጠበሱ ሳለ ወደ ትልቅ ሳምቡሳ ቤት ነው። በጣም ቃሊቲ ነው ቦታው። በጣም ትልቅ ሳምቡሳ ቤት ነው። ታዋቂ ነው ሳምቡሳ ቤቱ። ልክ ወደ 600 ሳምቡሳ ጠዋት ላይ ነው 4 ሰዓት አካባቢ ነው ጠብሼ ጨርሼ ልክ ላወጣ ስል እንደዚህ ነው በቃ ፍልቅ ያለ ሳጅ ይባላል። ትልቅ ነው እንደዚህ እንደምጣዱ አይነቱ ነው፣ ግን ጎድጓዳው ማለት እሱ ነው የሚጠበሰው። እና ልክ እንደዚህ ሳወጣ ፍልቅ ብሎ ወደ እግሬ መጣ ማለት ዘይቱ። ለተደፋ ተደፋብኝ ወደዛ ያን ዘይት ወረወርኩ። ከዛ በኋላ ራሴን አላጣ። እንዴት በጣም ነው አይደል የሚጎዳ? በጣም በቃ ልቤ ነው የደከመ። በቃ ስለት ነው ልቤ አልቻልኩ። አዛ ደግሞ የባስለው ደግሞ ዘይት ቀቡና ሌላ ዘይት አምቶ ቀቡና እዛ እሳቱ ጋር ቀረቡ እግሬ ማለት በጣም ከባድ ነው። የዛን ጊዜ ደግሞ ጨረሻ ራሴ ናት። ትኩስ እና ትኩስ እንዲያበርድልህ ነው እሱ ያንን የሚያደርጉት። ከዛ ሐኪም ቤት ወሰዱ የሆነ ሆስፒታል። በጣም የተጸየፉ ነው ራሱ ሐኪሞቹ የሆነ ፈረንጅ ነው ብቻ አስታውሳለሁ ሐኪሙ እሱ መጥቶ በደንብ አጠበኝ በደንብ አጎ አሻሽጎ ምናምን ወዲያው የዳንኩ በሰላ ሳይኖርብኝ ምን ሳይኖርብኝ ዳነ እግሬ። እግሬ እንደዳለ ወራ አልጋ ክፍል ገባ ማለት ነው። ትንሽ ያስነክሰ ነበር ግን እያነከስኩ ስራ መፍታቱ መኖሪያው መከራ ስለሆነ ድለላ አልጋ ክፍል አለ ሲለኝ አልጋ ክፍል ገባው። አልጋ ክፍል እየሰራውም ያለ እየሰራን ደግሞ በቃ የሆነ ችግር ተፈጠረ እና ትቼ ወጣሁ። አልጋ ማከራየት ማከራየት እሺ፣ ወረ አምስት ስድስት ወር ሰራውና ከዛም ችግር ተፈጠረ ትቼ ወጣሁ። ምን አይነት ችግር ነው የተፈጠረው? ያው አልጋ ቤት ስትሰሪ ብዙ አይነት ችግር ይፈጠራል። የጊዜያዊ የሚካሄድ ሰው አለ ምን አለ በዛ በዛ ሰዓት የሆነ አንዲት ልጅ በህይወት አረፈሽ። አልጋ ቤት ገብታ ከወንድ ጋር ገብታ ቀን ላይ ነበረ። እኔ አጋጣሚ በሰዓቱ እረፍት ነበርኩ ተንቼ ነበረ። አንዲት የምታከራይ ልጅ ነበረች። እሷ መታወቂያ ተቀበለችው የሰው የልጁን ገቡ አስተናግደቻቸው። ከዛ እሱ አይ ተደወለልኝ ያለና መታወቂያ ተቀብሎ ወጥቶ ወደ
እሷ በውስጥ ቀርቅረዋለች። እዛ አራት ምን ይጅናል እንዲህ ነው ወርቁ ያገኘነው። እንደዚህ መስኮቱን ሰብሬ ስገባ መጠጡ አራት ምን ይጅን ወርቁ አገኘሁት ማለት ነው። እሷ አይለሽ ተዘራ እኔ መሰለኝ እንደዛ ነው እንግዲህ። መቼም እሱ እንትን ቢላት ኑሮ በውስጥ አዘጋው ነበር። እሱን በቃ ጠጥታል ጠጥ ያለሽ በዛው እዛ እንደዛ ሲፈጠር እዛ ስራ አቆምኩኝ። ተባረህ አይደለም በራስ ተባረ በራስ ፍላጎት እስር ቤት ሄድን። ወደ እንትን ለቀቁኝ። እዛ ስራውን አቆምኩት። ሆቴል ገባሁ። መስተንግዶ እችላለሁ ብዬ ገባሁ። በጣም ከባድ ነበር። ከዛ ዌይተሮቹ ሰርቪስ እንደዚህ ነው ሲይዙ አየኋቸው እና ከዛ የለማጅ ቅብጢ በስስጣት እኔም ጃምቦ እያለሁ ቢራ እያለሁ ብርጭቆ እያለሁ ልክ እንደነሱ ደግሞ እንዲህ ሲይዝ ከሰውየው ፊት ደግሞ ፊት ለፊት እየመጣ ተደፋብኝ ግልጥ አለ። አዛ ሰውየው ምንም አላለም። በቃ ጎበዝ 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 በቃ ይሰበር ይሰበር አለ። ደስ አለኝ። በቃ እዛ በኋላ ሞራኔ የመጣ ባለቤቱ ፍርሃቱን ለቀቀኝ። እዛ ተመዘገበ። ከደሞዜ ተቆረጠ። ለመስራት ያለህን ፍላጎት የስራ ፍላጎቴ በጣም ጨመረ። እዛ ደሞዜ ሲቆረጥ ምንም አልመሰለኝም። ደሞዜ ሲቆረጥ ምንም አልመሰለኝም። ደስ እያለ የተቆረጠ ደሞዜ ከዛ በዛ እየሰራሁ እየሰራሁ የተለያየ ሆቴል እየገባሁ ስሰራ ቆየሁ። እስከ 2013 ዓመት መስተንግዶ ማለት ነው። እሺ፣ መስተንግዶ ላይ ረጅም ጊዜ ቆየክ ማለት ነው? ብዙ ጊዜ ቆየሁ። ከ2008 እስከ 2013 ማለት በጣም ብዙ ጊዜ ነው የቆየሁት። አምስት ዓመት ና ከዛ ያን ነገር ተውኩትና ወደ ጥበቃ ተመልሼ እንገባው ሰው ጥበቃ ምርጫ ያደረኩኝ ማለት ነው። ጥበቃ ምርጫን ሳረክ ብር ከዛ እንዳለው አውቃለሁ። ሆቴል ላይ ብር እንዳለ አውቃለሁ። ግን ብር ብሰራም ወዲያው ነው የሚጠፋው፣ ወዲያው ነው የሚጠፋው ብሩ። እዛ ጥበቃ ገባው በሶስት ሺህ ነው ጥበቃ የገባሁት። ቀንሰህ ማለት ነው? ገባ በቃ ከሁሉም ነገር ቀንሼ ሁለት ሺህ ገባው። ካትመዘጋ አላጭበረብርም፣ አልሰርቅም፣ አልዋሽም፣ አልቀፍትም። ሴት ጋር እንደፈለግኩ አላዘሙትም። ጥበቃ ማለት በቃ ብቻሽ ተገለሽ ትኖሪበት ነው። ምንም ታገኙ ነገር የለም። ምርጫ ያየ ወስኜ ገባው። ከዛ ጥበቃ ገብቼ የተለያዩ ኮርሶች መማር ጀመርኩ። ሆቴል ላይ ምግብ ሸፍ ተማርኩ። እስካፌር እዛ እየሰራሁ እስካፌር አንድ አመት ኮርስ ወሰድኩኝ፣ ተመረኩኝ። ከዛ በኋላ የራሴን ስራ መምራመር ጀመርኩ። 2013 ጠላም ጀመርኩ፣ ባልትናን ጀመርኩ፣ ወይን ደግሞ ጉደር ምናምን ደግሞ በባህላዊ እሱንም ጀመርኩ። እንዴ እየተመራመኩ ስደፋ ጠላውን ጠምቄ መድፋት። እስቲ በደንብ እንመጣበታለን። አለም ነው እሱ ጋር ግን ከዛ በፊት አሁን ጥበቃ ላይ ነበርክ። ጥበቃ እየሰራክ እንዴት ጠላ ወደ መጥመቅ? አሁን ብዙ ሰው አሁን ወንድ ስትሆን የሆነ የወንድ ስራ ብለን ማህበረሰቡ ያስቀምጠዋል አይደለ? ያንን ሴትም ሲሆን ያንን ነው መፍትሄነት የሚያስበው። አንተ እንዴት ባልትና ብሰራ እስካፌር ብማርና ሙያ ብማር እንትን ይልልኛል ብለህ እንዴት አሰብክ? ሙያው ነበረህ ከዛ በፊት? ሙያ ያው እንደ ነገሮች በሳሙሳው ጋር ረዳት ገብቻለሁ ይቻለሁ። ሽንኩርት መክተፍ እችላለሁ፣ ወጥ መስራት እችላለሁ፣ ይህንን እችላለሁ። በሳይንስ የተደገፈ ባይሆንም ሙያዬ እነዚህ እነዚህን ለምጃለሁ በስርዓት እና ሆቴል ላይ ዌይተር እየሰራሁም ደግሞ በቃ አንዳንድ ስራ ቀቀስ እየገባን እናግዛለን፣ ሽንኩርት እንከትፋለን ምናምን እና ያን ያናየውና በቃ ብቻ መማሩን በጣም ፈለጉት። ሸፍ መማር በጣም ነፃነቱ ስለነበረ የጥበቃው ጋር ተማርኩ። የምትጠብቀው የግለሰብ ቤት ነበረ? የግለሰብ አዲስ የሚሰራ ኮንትራክሽን ነበር። እዛ የምሰራው ምጠብቅ የነበርኩት እና ቦታው ነፃነት አለው። ጠላ ብሰራም ቦታው ይመቻል። ውሃ እንደፈለግኩና መብራት እንደፈለግኩ ስለሆነ ጀመርኩት። ከዛ በወር ደሞዜ እንደዚህም በቀን በቀን የምሰራበትም እየቀናነስኩ እገዛለሁ እህል እጠምቃለሁ። አልታወቅም፣ እዛ ሰዓት ሰውም አያገኝም። ጠላ አለ ብዬ ወረቀት ለጥፋለሁ። ከዛ ሰፈር ላይ ጠላው እንዴት መጣልከው? ጠላው ብሰራ የሚለውን ሀሳብ እንዴት ነው ያሰብከው? ጠላ ያሰብኩትማ 2009 ላይ አካባቢ ነው። እሺ። እንደዚህ ሆቴል ላይ እየሰራን በረፍታችን ሰዓት ጠላ ልንጠጣ ፈለግን። እኔ ጠላ በጣም ወዳለሁ እና ወረ ቡልቡላ ሄድን። ቡልቡላ ሄድና ብንፈልግ አጣን ጠላና የሆነ ጠላ የታገኘን እናት የሚሸጥ ማለት ገብቼ ስቀምሶ ጠላው አይደለም የጠላ ጣም አይደለም፣ በቃ ምንም ጠላ የለም። እና ከዛ ጀምሮ በውስጥ የምናሰብኩ የዚህ ሀገር ጠላ ብጀምር አልኩና ለጓደኞችም ነገርኳቸው። ጠላ እኮ እዚህ ቢጀመር እኮ በጣም ያዋጣል። በዚህ ሀገር ጠላ አይነት የኛ ሀገር ጠላ ቢመጣ ቢጠመቅ ቢራን ያስነቃል አልኳቸው። ከዛ አቅሙም ስላልነበረኝ ሀሳቡ ከውስጤ ላይ ያለ በጣም በጣም እመኘዋለሁ። ቤተሰብ ጋር ብጀምሉ በቃ እንደዚህ እንስራ ብያለሁ።
አይሽ ሐሳቡ አለ ገንዘብ የለኝም መስራት ፈልጋለሁ ገንዘብ የለኝም ቦታም የለኝም እኔ ያሰፍኩ 2009 ዓመተ ምህረት ጀምሬ ቆይቻለሁ ይሄን በውስጤ ያንሰላሰፍኩ ማለት ስለጠላ እንደም ስካፌር አልኩሽ ቦታ ላይም ደሙ ገብቼ ደሙ በጣም ጎበዝ ተማሪ ነበርኩ ስካፌር አንደኛ ነው ወጣሁት እና ወደ ሆቴል አገናኝ የምረቃት ጊዜ ሆቴሎች ባላፍቶች መጥቶ ማም ያስመርቁና ከአንድ እስከ 3 ይወጣውን ያስቀጠራሉ እነሱ ስካፌር ሲያገናኙ እኔ አልፈልግም አልኳቸውና ስንሰራንም ሰራኝ አልኳቸው ምንድነው መሰራ ምናምን ስለያስተማሪ እንደዚህ ነው መሰራው ጣላ ምናምን ነው መሰራው አልኳቸው እንስላት ደሞ ያን እንዳፎይኑን ደሞ ወይን እንደዚህ ሰራ ብላ ሚገቡትን ቅመሞች ነገራቸው ጽፋ አሰጠሽ ማለት ጽፋ ሰጠይ ወዲያው በሰባ ቀን ውስጥ ጠምቄ ወስጂ አቀመስኳት በጣም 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 ቆንጆ ነው አለሽ በጣም የሚገርም ጉደር ነው ታየ በቃ ምንም አይ ምንም ነገር ምናልባት ጉደር በጣም ስለቆየ ትንሽ ቴስቱ ነው እንጂ አንድ አይነት ነው ከረኑም ጣሙም እና በዛ ይመጣ ነው ጣላ ወደ መጥመቅ የገባሁት ማለት እሺ እንዳልከው ካፒታልም አልነበረህም አይ ነበረኝ ካፒታል ከራስ ላይ የቀናነስክ ነው የመጀመሪያውን ጣላ ስትጠምቅ አንደኛ ገንዘቦቹን እንዴት አረክ እህሎቹን አሁን ሙያ ይፈልጋል አይደል ጣላ በጣም የቤት ነው ሀገራችን ላይ እኛ ሀገር እየጠጣን ነው ልቅመስ ልቅመስ አይደል አዎ ጣላችን እየጠጣን ዘባዶ አደረክሽኝ እኮ ጠጭም አላልከኝ እየጠጣን ብናወራ ይሻላል አዎ ይሻላል ጠጇንም ቀመስ ያረግን እየቀመስን ነው በዛው ልመስክር አቀዳድክ ራሱ ያጓጓል አይደለ ታንኪ ወዳ ከለሩ ጠላውም ከለሩ ጠጁም በጣም ነው የሚያምረው አዎ ዋጋ ተከፍሎበታል ይሄን ነገር ለማምጣት ያስታውቃል ምንም በመስጠው ሽታው ራሱ አሁን የጠጁ ሽታ በጣም ነው ደስ የሚለው እንግዲህ ኢንተርቪው እንደማይቋረጥ ተስፋ አለኝ እኔ ሳክሬ አይቋረጥም አይቋረጥም እኔ ጠላ አፍቃሪ ነኝ ይሻለው እንግዲህ ቸርስ አረ በስማ ጠላ በጣም ቆንጆ ነው እንግዲህ ምንም አይለው በጣም ነው የሚጠማው አሪፍ ነው ይሄንን ጠላ ለማምጣት የሆነ ኬሚስትሪ ያስፈልጋል ብዬ አስባለሁ ወይ ደክሜበታል ብዙ ጊዜ በእውነት ቢያንስ 2 አመት ደክሜያለሁ እየተበላሸብኝ እንዴት በቃ ጣሙን ለማምጣት ተሰቃይ ይቻለሁ የመጀመሪያ ጠላክ እንዴት ነበር የመጀመሪያ ጠላ ስንዴ ጠላ ነበር ወሽን ጣጁን ነው መስለኝ መከረም ነጭ ጠላ አዎ ሙሊት ነው ስንዴ ጠላ ነው ሌላ ነገር የለበትም ቁጭ በቃ ይሄን ነው መስለኝ ነበር ኦኬ እና ለአንድ ቀን ያክል ቆንጆ ሆነና ሲያድር ቆመጠጠብኝ እና ይሄን ደሞ አልገባኝም የትኛው ስተት ምን ላይ ስተት እንዳለ አላውቅም እና ይቆመጠጣል ምን ላይ ችግር እንዳለ አላውቅም ግራ ተጋባይ ነው ራሱ ግራ ገብ እንጠምቃለሁ የተወሰነ ለአንድ ቀን ያክል አሪፍ ተጠጩና በሁለተኛው ቀን ይቆመጥብኛል ኦኬ ዲያኩ እየሰራው ስደፋ አንዳንድ ከስተማር አስተያየት ሲሰጡኝ ዲያኩ ቀጠልኩኝ ማለት የሸጥከው ግን የመጀመሪያውን ጣል ያው ሰፈር ላይ ነው ያው እዛ ሰፈር የሚያውቁ ሰዎች ነው ይወስዱልኝ ዝም ብለህ አሁን የመጀመሪያው ሲሆን ከባድ ይሆናል ብዬ አስባለሁ ምክንያቱም አሁን ላይ አለም ነው ትለጥፋለ ስምህም ይታወቃል ጠላ ይሸጣል ተብሎ ሰው ይመጣል ግን የመጀመሪያ ቀን ሲሆን የነበረህን ጠላ በምን አይነት መንገድ ነበር ለገበያ ቀረብከው ጠመቅነ ሳሪስ ትንሽ የቦታ ነበር ኮንትሬር ቆቆቆሮ ተሰራሽ ከሷ ተከራየውና እዛ ጀመርኩና ወዲያው ይቆመጣ ወዲያው ነው ይቆመጣ ወዲያው ይቀየራል እዛ እሱን ተውኩት አቆምኩት እሱን አቆምኩና ከቤት ጠምቄ ብቻ እሸጣለሁ ለዛ ሰፈር ላሉ ለሚያቆይ እኛ ደግሞ የኛ ገርጆች አሉ ጣላም ይወዱ ለነሱ ንሸሸጣለሁ ከነሱ የተረፈው ደግሞ ይደፋ ብዙ ይተርፍ ነበር በጣም 80 ሊትር 100 ሊትር ይደፋል ተስማም በጣም ብዙ ነው የምትጠምቀው አዎ 30 ኪሎ ነው የምጠምቀው ለጊዜው 30 ነው የምጠምቀው ነበር እዛ ይደፋል በቃ ያጠምቃለሁ ይደፋለሁ ግን ውስጤ ግን በጣም ይደሰት ነበር በዚህ ስራ በጣም እንደምታወቅበት አይደለም ስራ አይደለም ትልቅ ትምህርት ቤት በዚህ ስራ በባላዊ ነገር እንደምኖረይ ውስጤ ይደሰታል ውስጤ እንት ይላል ይታወቀኝ ነበር ውስጤ እንዴት ተስፋ አልቆረጥክም ቢሄል ጠይቀ ነበር እንደውም ሁሌም ደስተኛ ነኝ ቢልበ አንድ ቀን በቃ ስደፋ ስከስር ምንም አስለኝም ከስተመር እንኳን ወስደ ተበላሽተባቸው ሂጄ ብር መልሻቃለሁ እዚህ መሳለኛ ሁለት ጀርካ ጣላ ውስጥ ሆን ዛን ጊዜ 100 ብር ነበር 4000 ሂጄ መልሻለሁ ቅሬታ ስላጣ አዎ
ጣለው ከዛው ቀረ ግን ብሩን ጀመልሻል ሁሌም በቃ ውስጤ ይደሰት ነበር ያው ሙያ አንዳንዴ ጥሩ አይደለ አዎ እንደዛ ነበር ከዛ ጣላህን እየለመድክበት በደንብ መጣክ ከዛ በኋላ አዎ ችግሮችን የሚቆመጣው ነገር ከሊጡ መብሰል ቂጣ ሲጋገር ወናወኩ ያሻሮ በደንብ መብሰል እንደሆነ ያወኩ መጣ በጣም እየተመረመርኩ በጣም እያበሰኩ ሞከርኩት በደም ደሞ ሳላበሰር ሞከርኩት አየው ሁሉት ማየዋቸው ችግሩ ያለው እንደው ከመብሰልና በቃ በደም ከማጣ ከዛ በኋላ ጥለስ ተካከለና ለሾና በጥም ደሞ መጣ በደም ሲበስል አይበላሽም ኦኬ ሲቀረው ነው የሚበላሽው እንካቱም እንደርሾ ነው የሚቆጠረው አሁን አንድ ሊጡ ካልበሰለ ከገሾና ከበቆሎ ጋር ጥንሳ ሲገባ እንደርሾ ነው የሚቆጠረው ባንዴ ቁምጥጥ ያደርጋል እንደዛ ነው በጣም ጎበዝ ነው ጠባበኛ ነክ በጠባብ ነው ያው ዘብር መስከን እንግዲህ እሱን እየሰጠኝ እሺ ለምን ያህል ጊዜ ጣላውን ከመሸጥ ከጀመርክ በኋላ ነው ወደ ጠጅ የመጣውና ወደ ጠጅስ የጠጅ ይመጣል ሙያ ውስጥ እንዴት ነበር የገባው ጠጅ ክፍለ ሀገርም አይቼም አላውቅም ተጠምቆ ማያውቅም ጠጅ እውነት አዎ ጠጅ ተጠምቆ ያውቅም እሺ ግን አሁን ክፍለ ሀገር ጣላ ማር በማር ይበጠበጣል እሱ ምን ይባላል ከኛ ጋር ብርዝ ይባላል እሱን አቃለሁ ጠጅ ግን በህይወቴ አላውቅም ጠጥቼም ደግሞ ብዙም አላውቅም እና ወደ ጠጅ የገባሁት እኔ ገደም መላልሳለሁ ጸበልና ክፍለ ሀገር ቤተሰብ ችግር አንዳንድ ችግር በሽታ ያስቸግራል እና እሰራለሁ ገንዘቡ አይቀመጥልኝ ከጄ ላይ መጥፋት ነው እና ወደ ገዳ ሄድኩ ማለት አርሴማ ጆራሴ መትባላለሽ ክብር ለሷዩና እናቴ ከዛ ሄድኩኝ ከዛ ሄድኩ በኋላ የመንፈስ በነገር አለ ይለፈልፋል ቤተሰብ እንደዚህ ነው ያለ ይለፈልፋ ከኔ ጋር መጥቶ ማለት ከዛ ምንድነው የፈለኩት ቤተሰቦችን እዚህ ማምጣት ወደ አዲስ አበባ ማለት አዎ ወደ ጸበል ማምጣት ነው በቃ ከ2013 ጀምሬ ነው ገዳም መላስ ጀመርኩት እና 2015 ላይ እግዚአብሔር አሳካልና ቤተሰቦች ወደ ጸበል እንዲመጣ አደረኩኝ ማለት ወደ ጸበል እንዲመጣ አደረኩኝ መጡልኝ እያቸው ወርኩኝ ከዛ ጸበል ገብተን አጋጣሚ ነኔ ጾም ላይ ነበር የሄድነው እና ገዳማ ላይ ቁጭ ነን ፋዘር ልጅ ያለ ያቤት አልኩት አንድ በሬ ነው ያለና በሬ እንድትገዛልኝ ይፈልጋል ኮንድም ጋውን አለ አንድ ትልቅ ወንድም አለ እዛ ክፍለ ሀገር ያለ በሰዓቱ ላይ ከአካውንት ላይ አንድ በሬ የለኝም እና አባቴ ደግሞ ለደቂቃ እንዲከፋ ባልፈልግም የሱ ፊት ተቆሮ ማየት አልፈልግም እኔ ጾሜና ድሬሱና ስድስታለሁ እንጂ በምን ታምር አባቴ ለኛ የከፈለው ዋጋ በጣም ከአባቱም በላይ ነው ከአባቱም ሳይሆን ከእናቱም ከአባቱም በላይ ነው የከፈለን ለኛ እናታችንን ስትሞትብን በጣም ትልቅ ዋጋ ከፍላለች ለኛ እኛን ለማሳደግና እንዲሎስ ጠይቀኝ በጣም ጨነቀኝ እንቢ እንዳለው ፊቱ ሊጠውር የፊቱን እንትን ማየት አልፈልኩና ቀሽን ያልኩት ምንም በሌለህ ግን ምንም የለኝም በቃ ሙሉ እግዚአብሔርና አምኝ ያረግልኛ ብዬ እሱ ያቃል ብዬ ነው እሻልኩት እዛ ሱወር አዳራሽ ሄደ እኔ ከዛው ላይ በቃ እግዚአብሔር ያግዘኝ ያባቴ እንዲያይ የሱን ፊት ማየት አልፈልግም እስከዛ ተሰቃይቶ ተንገላቶብናል ዛሬስ እንኳን እንዳሳለፈ ተባካ ጊዜ በቃ አለቀስኩ እዛ ገዳም ላይ ከዛ ወጣው እነሱን አዛስቀምጨ ወደ አዲስ አበባ መጣው በመጣው በሶስተኛ ቀኔ ክፍላገር ፋዘር ያመጣልኝ ማር ነበር እሷ ማር እየመጠበቅኩ ቲክቶክ ላይ ተጀምሬ ነበር ጣላ ላይ ማለት እና እየመጠበቅኩኝ ገና 300 ነው ምናምን ተከታይ ነበር ፎሎወር ያለኝ ማለት እሷን እየመጠበቅኩኝ ውድ ቤተሰቦቼ እንግዲህ ጠጅ አሰራር ነው ላሳያችሁ እኔ እኮ ጠጅ አላውቅም ዩቲዩብ ላይ ብቻ ገብቻ ያየው ከዛ በኋላ ዩቲዩብ ላይ ያየው ስንን አረኩት እኔ ዩቲዩብ ላይ ግን ከዛ በፊት ስለ ጠጅ አሰራር እንብለነ በቃ የዛን ቀን ነው በቃ እግዚአብሔር አምላክ እንግዲህ መንገዱን ሲመራ ይሆን አላውቅም እንዴት እንደመጣልኝ አላውቅም አራውጣው ነበር ወሩም አራጾም ገብቶ ነበር ለፋሲካ ብዬ ነው እንግዲህ ለራሴ ስለለማመድበት ይማ ከዛ ቤተሰቦች ይሄን እንግዲህ ጠጅ እየሰራኑ ጠጅ መስራት የሚፈልጉ ካላችሁ ኑ ላስተምራችሁ ይሄ እኔም አላውቀ ሰውዬን እዛ ብዬ አስተማሪው ቲክቶክ ላይቭ እንገናኛኩና ቲክቶክ ለቀቁት ማለት ከዛ በቃ የቪዲዮ በጣም የለለታየ በጣም ታየ ብዙ ሰው ደወለልኝ አንድ ሳምራዊ ትባላለች ደወለችልኝና እንድን ፕሮግራም ነበረኝ ዳገባ ነውና ሰርግ ጠጅን ስራ ለሰርግ እናምናለች እሺ አልኳት
ስንት ሰራልኛል አለሽ? እኔ አላቆማገውና ቤት መተን ሰራልኝ አለሽዋ። እሺ በቃ እንነጋገራለን ልብስ እንድምጣና እንነጋገራኳት። ሻለሽ እዛ ደግሞ አንዷ ደግሞ ሳሪሽ ደግሞ ደወለሽልኝ። አንደኛዋ እዚህ ጋር ወረ ርቻ አካባቢ ናት ሳምሪ። አንደኛዋ ደግሞ ሳሪሽ ደውላ ጠጅ ሰርግ እንደዚያ አራት መቶ ሌት ስንት ሰራልኛል አለሽ? 3000 ብር አልኳት። 3000 ብር? ማሮ ምናም ከሷ ነው። ኦኬ ሙያ ብቻ ካንተ? እኔ ሙያ ነው አላቅም፣ ደግሞ በደንብ አላቅም። ውስጤ ይፈራል፣ ግን በቃ መድፈር አለብኝ። ሰው እኮ ከእናቱ ወደ አይማርም በድፍረት ነው። እና በቃ ደፈርኩና እሺ ሄድኩ አገኘኋት። ከዚያ የሀገር ግሾ ተገዝቶ ተቀምጧል። ይህ ግሾ ይበቃል አለች። በጣም ጎሾ ነው ያለው ስልሽ፣ ቢያንስ ወደ 4000 ሊትር ጠላ ጠጅ ይሰራል ጎሾ። እኔ ግን ለ400 ሊትር በጣም በቃ በቂ ነው አልኳት። አላቅም እኔ ከዛ እሷ ያናገር የመጣው እዛ ደግሞ ሳምሪ ደግሞ ደውላ ና ቤት አለች። ሄድኩ ቤቷ ሰድ እናቷ የምትኖር በፊት ቀበሌ ቤት ገባው። አየሁት እና ዩቲዩብ ላይ ምን አይቻለ መሰለሽ፣ ጠጅ ቀናተኛ ነው አይወድም የሚል ዩቲዩብ ላይ አይቻለው። ይህ ውርውር ምናምን አይወድም ሰው ታራ ምናምን አይወድም ይባል ሰማውና፣ እዛ እንደዚህ እኮ ነው እንደዚህ ነው አሁን ጠባ ቤት ስለሆነ ሰው ውርውር ሲል ጠጅ ይበላሽብሻል ስላ ደነገጠች። 600 ሊትር ነበር። ስንት ሰራልኛ ስለ 100 ሺህ ብር አልኳት። አረ አስተያየት አድርግልኝ። እሺ በቃ 80 ሺህ ስራልሽ አልኳት። እሺ አለሽ። ወደ 20 ሺህ ብር ቀብድ ሰጠሽ። እንዲያ ብላ ስጠይ ቦታ ደግሞ የለኝም የምሰራበት ቦታ፣ ከኔ የምጥበቃ ቦታ ደግሞ ጠጅ አያሰራኝም ሰው። ጠላውን በስንት መከራ ነው እንድሰራ የፈቀደልኝና ከዚያ ከኛ ጎረቤት አሉ አዲስ እና የዶማስ የሚባሉ እነሱ ለአዲስ ደወልኩለት እና አዲስ እባክህ ለሁለት ወር ብቻ ፍቀድልኝ እንደዚህ ስራ ስራ ፈልጌ ስለው ምን ችግር አለው ስራ ላይ በጣም ተደሰትኩኝ። እዛ በኋላ ይዣቸው መጣው ነው። ባዶ ቤት ነው፣ አዲስ ህንፃ ነው፣ 4ኛ ፎቅ ላይ ነው፣ አቧራ ነው፣ ምንም ነገር የለም። ይሄ ነው የምሰራበት አልኳቸው። የታለቃህ ምናምን አለ። እቃው ሊታጠብ ታሽወርድ ነው እንግዲህ። ይህን ስናገር እኔ ራሱ እግዚአብሔር እንጃ በአንድ ቤት እሱ ተቀምጦ ይሆን እኔ አላውቅም። እቃው ታሽ ነው አልኳቸው። ከዛ ወዲያው 40 ሺህ ብር ጨመረች። 60 ሺህ ብር ያስኩኝ ማለት ነው። ያ 60 ሺህ ብር ያስኩና ወዲያው 35 ሺህ ብር ልኬ ለፋዘር በሬን ገዛው። እሱ ያለው ገዳም ነው ወንድሜ ጋር ላኩለትና አስገዛው። ሲመጣ ሰፕራይዝ ለማድረግ ነው። ከዛ በቀር ሆጄ ማር ገዛው፣ ቀይን ገዛው፣ በርሜልን ገዛው። ጀመርኩ ጠጁን ማለት በርሜልም ምንም የለም አልነበረኝ። ያው ጠላ የምሰራባቸው 3 በርሜል ነበሩ። እሱ ደግሞ ለጠጅ በቂ አይደለም። 200 ሊትር ምናምን ይዙ ናቸው። እዛ ትልቁን በርሜል በ400 የሚገዛ በርሜል አለ፣ እሱን ገዛው። 325 ሊትር ይዛለ፣ እሱን ገዛው። እዛ ጀመርኩ። 900 ሊትር ጣልኩኝ ማለት በአንድ ላይ ይሸጣል ብዬ ነገር ጀመርኩ። የሀገር ማር ጭኝ የመጣው መጀመሪያዋን እንዴት አወቃት? አሁን ሁሉም ነገር ጥንስስ ምናምን ነው አይደል የሚከብደው? እንዴት ነው ጥንስሱን ያለ? በቃ እኔ ዩቱብ ላይ አይቼዋለሁ። ገሾውን ሲያጥሩት አይቻለሁ፣ እንጨት ገሾ ሲቀቅሉት አይቻለሁ። ከዛ ግን መጨረሻ ላይ የሆነ ጉድኝ ያለው ቀቅዬ የሆነ አበላሽቻለሁ። እና እንዴት አደረከው? ቀቅለህ ምን ቀቀልኩት? እና የሚገባው ከነ ውሃ ተቀቀለ ውሃ ጋር የሚገባው ወረ ጥንስሱ የሚቀላቀለው። እኔ ግን ቀቀልኩና ዋናውን ውሃውን ደፎ ታጠል የሆነች ሴትዮ ማዘር ነው የምላት እና እዛ ተከራይነት ከአሁን እና አዲስ ከሰጡ ቤት ላይ ተከራይነት እና አይታ በጣም ሳቀሽብኝ። በጣም ከረኑ በጣም ነው የሚያምረው የገሾ ከረን በቃ ደስ ሲል አንተ ስትደፋው ይሄ አይጠቅምም አይጠቅምም ብዬ ነው አላውቅም አለኝ። እንጨት ብቻ የሚጠቅም ነው የመሰለኝ። ከዛ እንደገና ሌላ ህጅ ገዝቼ አምጥቼ ቀቅዬ ጨመርኩበት ማለት ማሩ ነገቻችለን ቢያንስ እንደ 2000 ሊትር አሰራም ብሽ ነው የጨመርኩት ማለት ብቻ በቃ ሞላዋት በርሚና ሽማሪ ብቻ። ጠጁ በጣም ቆንጆ ሆነ። ግን መጨረሻ ላይ ደግሞ እንትን ይለያያል አይደለ? የጠጅ ማርና የኖርማል ማር ይለያያል። ታውቅ ነበር እሱ? አላቅም ህጅ ገዛው መጣሁት። በቃ ብጫ ማር ነው ገዝቼ መጣሁት። ብዙም ከረን አላመጣልኝም። ከዛ ከረን ደግሞ ይመጣልኝ ሲጣ ስጨናነኩኝ። ከረን እንደታየ ላምጣ ብዬ ስጨናነቅ 3000 ብር ልስራ ልሻኩት 400 ሊትር ያልሽ። እሷ ደግሞ ቱፎ ማር ይባላል ከእሷ ጋር እና ከእሱ ማር ሰጠሽ ትንሽ ማር ያ ስጨምርበት በጣም አማረ። እዛ ለአንድ ወር ያክል እያማሰርኩት ምናምን አሪፍ ሆነ። እዛ አንድ ወር በኋላ ደግሞ የሆነ ቅይር ብሎ ሻገተ። ጠጁ ደነገጥኩ፣ በጣም ደነገጥኩና
የሲመነሽ ኪዳነ ምሕረት የማርያም እናት ነበር እኔ ጋር። እሺ። የጻድቃን የማርያም እናት ነበርና አምጥቼ ቀበውት የማርነቷን አንደም ብጣይድም ቁጥታረኩበትና ማር ደግሞ ላሳሪየ ተውኩት። እዛ በቃ ቀውጥ ይሆናል ፍቃ ማር ቆንጆ ሆነ። በጣም ቆንጆ ሆነ። እሺ። ቆንጆ ሆነ። ቀኑ ደረሰ። ማዚያ 20 ቀን ነበር ሰርጓ። ማዚያ 18 ቀን ሰዎች ይዛ መጣሽ የሚቀመሱ ትላልቅ ሰዎች አመጡ ቀመሱተኝ ቀደውላቸው ሰማክ ሲመጡ አያስፈራም። እኔ ስለማላውቀው አልደነገጥኩም። ጣሙንም ምንም ስለማላውቀው በደንብ አልፈራውም። ማውቀው ኑሮ ትንሽ ይቀየር ይፈራ ነበር፣ ግን ስለማላውቀው እኔ ምንም አልመስልም። ቆንጆ ነው በቃ ብለህ ቆንጆ ነው በቃ ካራኑ ሳይወጣ ጠጅ ነው የሚመስለው። ቆንጆ ነው ምን አገል ዛ አማሰልኩና ቀርቼ ሳቀምሳቸው በቃ በቃ ደነገጡ። የድሮ ጠየት መጣ ምናምን ለዛ እያዙ ግንባሬን ሳሙ። በቃ በጣም ደስ አላቸው። የእኔ በቃ ሞራኔ ጨምረ። እኔ እንደዚህ አይነት ነገር ካገኘማ ሞራኔ ጨምረ። ሞራኔ በጣም በቃ ተደሰትኩ። እኔ ራሱ እዛ ጠጁ ተጭኖ ሄደ። ቆንጆ ጠጅ ተባለ። በቃ ታምር ተባለ። ጠጅ በጣም ያምር ነበር። ሰርጉ የደመቀ ነበር። በጣም ደስ ሲል ነበረ። ከዛ ደግሞ ስጭንላት ደግሞ ትላልቁ ጀሪካ የኬሚካል ጀሪካ በደንብ ታጠበ ነበርና ለካሱ የሚይዘው 25 ሊትር ነው። አሁንም ከዛ ላይ ደግሞ ወደ 60 ሊትር ሄደብኝ። ታውቂያለሽ ስትሞላ 55 ሊትር እያለፈ ይህንም በደንብ አላወቅኩም። እየሞላው እጄ ስገለብጥ ስገለብጥ 600 ሊትር የሚይዘው እንትን አለና ሶስት ጀሪካ አልተረፈም። ጠጭ ደነግጥኩ። በቃ እዛ እንዳልመለሰው ሸም ያዘኝ። አልመለሱትም። በቃ ገለበት። በቃ ይህን መርቄሻለሁ ብዬ ማለት እዛ እንደዛ ብዬ በጣም አሪፍ ነበረ። እግዚአብሔር ይመስገን ጥሩ ሄደ። እዛ በኋላ ስራዬ ቲክቶክ ላይ በጣም ብዙ ፎር ባንድ እንትን አለ። በደንብ ሰራ። ከዛ በኋላ እንትን በቃ አወክበት። ከዛ በኋላ በደንብ በቃ የሚያስፈልጉትን ማሮች ምን አይነት ማር እንደሆነ ምን አይነት ገሹ የት አገር ገሹ እንደሆነ አወቅኩ በደንብ። ልጅቷ ግን አወቀች ሙያ ሳይኖርህ እንደሆነ አላወቀች። አሁን ነው የምታውቀው። ትወቅ እንግዲህ ትወቅ እንግዲህ ሆኗል። አልተበለሸባት በእኛ ቲቪ እንግዲህ ተከታተልናት። ግን አኩርቻታለሁ። ዝሮ ዝሮ ምንም የሆነባት ነገር ስለሌለ ደስ ይልክ። ስለዚህ የተረፈህን ጠጅ ለገበያ አወጣኸው ማለት ነው? አወጣሁት። ተሸጠ። ፋሲካ ነበር ወራቱ። ሸጥኩትኝ እዛ ወረ 30 ሺህ ብር ምናምን ያስኩኝ ማለት ነው። አተረፍኩበት ወረ 30 ሺህ ብር ትርፋ ያስኩኝ። በቃ እዛ በኋላም ወራን የመጣ የስራ ፍላጎት የመጣ ከዛ የአባቴን ደስታ አባቴ የሚፈልገውን ነገር ስልሽ እኔ ብር በሌ ሰዓት አድርግልኝ የሚለኝ ነገር ሳላደርግለት የቀረው ነገር አለ። ያን ነገር አደረኩት። በቃ ገንዘብን ትንሽ እንትን አልኩ። በቃ ተጫወትኩበት። አባቴን ለማስደሰት ሞከርኩ። በጣም እግዚአብሔር ይመስገን እዚህ ደርሰናል። ዋናው እኮ እሱ ነው፣ የእሳቸውን ምርቃት ነው። እንደውም ጠጁን ያሳካልክ ብዬ ነው የማስበው። በትክክል አሁን የአሁኑ ስኬት ትልቁ ስኬት አሁን የእግዚአብሔር ምክንያት ነው። መጽሐፍ ቅዱስ እናት አባት እና ክብር አደ የሚለው እናት አባት ተገዛ የሚለው ስለዚህ አባትን ማክበር የአባትን ደስታ ማየት ማለት ደግሞ በጣም ደስ ይላል። ከምንም በላይ እሱ ነው ትልቁ እዚህ ደረጃ ደስ ያደርግ። ይህን እነሱ ፈገግ ሲሉ አይተክ ራሱ ሌላ ባይሆንልክ ችግር የለም። በትክክል ከዛ በሰፊው መሰራት ተጀመረ ማለት ነው። ጠላውንም ጠጁንም አንድ ላይ ማድረግ ጀመር። ወደ ባልትናውስ? ባልትናውንም በቃ ጎን ጎን እሰራለሁ። ከዛ ጥበቃ እየሰራሁ ነው ሁሉ ያደረኩት። ጥበቃውን አልተኩም። ደሞዝ ከፍለኛ ጥበቃው ጋር ብዙ ሰዓት አልተኛም ስልሽ ሌሊት ጥበቃ ስጠብቅ ነው ማድረግ የተወሰነ ሰዓት አልተኛም። ቀን ደግሞ የራሴን ስራ ስራ ውላለሁ እና ባልትናም ደግሞ ከዛ ፊት ለፊት ጎረቤት ደግሞ አሉ ማሚ ትባላለች ቦታ ሰጡኝ እና ግቢ ያለ ፊት ለፊት እነሱ ደግሞ ለሽሮ እና ለበርበሬ ማስጫ ደግሞ ሰፊ ግቢ ያላቸው ከዛ ሰጡኝ ማለት ከእነሱ ጋር ግቢን ሽሮና በርበሬን አሰጣለሁ። እዘኛውን ፎቅ ላይ ደግሞ ጠጅን እሰራለሁ ጠላን ጠጅን አቀ ይህን እያውቅ ጥበቃ ደግሞ እሰራለሁ። ጥበቃ ከዛ ጎን ለጎን ስለጥበቃውም እሰራለሁ የኛውን ስራ እሰራለሁ። ስንል ገንዘብ እየመጣ እየመጣ መጣ። ይሄን ጉደኛ ጠጅህን ግን ሳልቀምስ ጠጅ እንኳን እኔ ጠላ ልጠጥ ይሻላል። እኔ እንደ ጠጁ የጠጁ ታሪክ ነው እያጓጉኝ። ጠላማ ጠጁማ በጣም ቆንጆ ነው። የሆነ ንጹህ ማር ምናምን እንደሆነ ያስታውቃል። በትክክል በትክክል በጣም ማራችን የምናስመጣው ከክፍለ ሀገር ነው። ደንበኞች አሉ እዛ በደንብ ነው የሚያስታውቀው። በእውነት ተመልካቾቻችን አለምነውን እዘዙትና አትጸጸቱበትም። እኔ እንኳን የጠላ ጣዕም ብዙ አላውቅም፣ ጠጁ ግን በጣም ነው ደስ የሚለው። በጣም ነው የሚጣፍጠው። እውነት እሺ፣ አመሰግናለሁ።
እሺ እና ወደ ባልተናው እንዴት እየገባህ እየነገርከኝ ነበር? ዛ ባልተናው ዛ ቦታ ላይ ያሰጣው ሰራለው ቲክቶክ ላይ ለቃለው ከዱባይ ሆኖ የዱባይ የማዳም ቀመሞች ይደውሉልኝና ለቤተሰባቸው ሰርፕራይዝ ያደርጋሉ። አንድ ፈሮስላ በርበሬ 20 ኪሎ ሽሮ አዘጋጅና ደስ ይልካለው ከፈለጉት ቦታ ነው ምልክላቸው። ዋው ልክላቸው በጣም የሚደሰት በቃ እንዲያው በጣም በጣም በበርበሬና በባልተናው መስራት ጀመሩ። ብዙ ከስተመር በባልትና ብዙ ከስተመር ቻሉኝ። ከዛ በኋላ አንድ ቀን ደና ሰራ መጣ። እሺ 200 ሺህ ብር ሰራ መጣ። ጣጅ ሰርግ ነው ያን ሰራው። ጥበቃው ሙሉ ተውኩት አቆምኩት። ሙሉ ለሙሉ ወደዛ ሄድክ ማለት ነው? አቆምኩትና በቃ የራሴን ስራ እንዴት ላስፋ ማለት በቃ ማሰብ ጀመርኩ። የራሴን ስራ እንዴት ማስፋት አለብኝ። ከዛ ቦታ ላይ እስኪ ሌላ ቦታ ደግሞ ሰፊ ግቢ ያስፈልገኛል ማሰብ ጀመርኩ። ከዛ እንደዛ ያኩሽን ግቢ ተከራየ። ሙሉ ግቢ መጥቻ ሙሉ ግቢውን ተከራየ። አዎ 45 ሺህ ብር የተከራየሁት። ያኔም ስትከራይ 45 ሺህ ብር ነበር የተከራየኸው? ይሄን ይሄን 45 ምን ያህል ጊዜ ሆነ ካሁንስ? ታሳስ ላይ ነው የተከራየሁት። ያሁኑ ታሳስ ማለት ነው? እሺ እንግዲህ አመት ሊሆነ ነው ጥበቃውን ካቆምኩት። አመት ሊሆነ ነው አሁን ጥበቃውን ያቆምኩት። ተከራየው ከዛም ሰራለው። ከዚህም ጀመርኩኝ። ሰራተኛ የሚያስፈልገ የሰራተኛ መጣው። ሰራተኞች አሉ አሁን? አሉ። ምን ያህል ሰራተኛ አለ? አሁን እንኳን ምግብ እየጀመርኩ ስለሆነ ወር 10 ምናምን ሰራተኛ እየገባን ነው። 15 16 በጣም ብዙ እኮ ነው። አለም ነው በጣም ምግብ አለን። አገልግል እየጀመርና ስለሆነ አሁን ቤት እያስተካከልን ነው። እዚህ ጋር ህንጻ አለ፣ ደብረ ህንጻ አልኩሽ። እሱ ግራውንድ ሙሉ ግራውንድ ተከራይቻለሁ 30 ሺህ ብር። እሱን አሁን እንግዲህ እያስተካከልን ነው። ወር 15 ሰራተኛ 16 ሰራተኛ ያስፈልገኛል። እሱ በጣም ነው ደስ የሚለው። ምግብህም ደግሞ በትምህርት የታገዘ ነው ምግቡ ደግሞ? አዎ በትክክል እንዴ! በደንብ ምግቡ ላይማ በደንብ እንችላለን። ስለዚህ በጣም በጉጉት ነው የምንጠብቀው ምግብህን ማለት ነው። አዎ እንግዲህ ስጠብቁ ሲ አለም ነው እንደው እየቀመሽ እንግዲህ ጠላውም ጠጁ እየጠጣው ነው ጠጁን። እና የአምላክ ስራ ይህን ይመስላል ልሻለሁ። በጣም ደስ ይላል። የአንተም ጥንካሬ ነው ደግሞ በእያንዳንዱ መንገድ ውስጥ ድፍረት የተሞላ ነገር ነበር የምታደርገው። ነገር ግን በተለይ ጠላዎች እየተበላሹብክ በምትደፋ ጊዜ ብዙ ሰው ተስፋ ይቆርጣል። የሆነ አንድ ስቴፕ ይሄድና አልሳካ ሲል በቃ ለኔ አልሆነም። አንተ ያን ሁሉ ነገር አልፈ እንግዲህ ዛሬ በሀገር አሁን አዲስ አበባ ውስጥ በጣም ታዋቂ ነህ አይደል? አለም ነው ጠላ በጣም ታዋቂ። አንድ ተቀናቃኝ ግን አለክ? የለኝም። ተቀናቃኝ ሴት ነው ወንድ እኩል አይደለም። ሙያው ነው ይበልጣል። እንግዲህ ያው ይለያያል። መቼም ወንድ ቢሰራው እና ሴት ቢሰራው ስራ አሁን አንድ ሴት ልጅ አሁን የወንድ ስራ ገብታ አሁን ዳ ገበሬውን አስታ እርሻ ስታስ ሰው በቃ ብርቅ ነው የሚሆንበት። ለምሳሌ አሁን በረከ ገበሬው ትባላለች። በጣም ማከብራት የስራ ሰው የስራ ፍላጎት ደስ ይላል። እና እንደዚህ ነው ብርቅ ነገር ይሆንበት። እኔ ደግሞ ያው እንደዛ ነው። ከቲጂ ጋር ተገናኝታችሁ ታውቃላችሁ? መታ ታውቃለች ቤታ እዚህ በእውነት ልትጎበኝክ ነው? አይ አጋጣሚ የተገናኘ ነው። 02 ነበረ ገበያ ላይ እኔ ገሹ የምገዛበት ከስተመሬ የእሷ የምገዛበት ከስተመር ነው። ከዛ ላይ ነው የተገናኘ ነው። ከዛ አጋጣሚ እኔ ገሾ ሙሉ ያለው ሙሉ ገሾ ገዝቼ ውጭ ላይ አስደርድሬ እሷ መታ እኔ ካልወሰድኩ ላ እንትን ስትል እኔ ውስጥ ላይ ገብቼ በጉልት ውስጥ የሆነ ቃል ገዛ ሸራ ምናምን ገዛ ማስጫ። ከዛ ተገናኘን፣ ሰላም ተባባልን፣ ቪዲዮ ሰርተና እንዲያውም አታስወራሽም ሳ ሲጋ ዛ መኪና ይዘነበት መኪና ገሾን ጭና መጣ ሸኝሽ ማለት ሸኛች። ላይቭ ላይ ተገናኝታችሁ ነበር ባልሳሳት፣ የሆነ ላይቭ እያየው ነበር ሁለታችሁና የጋብቻ እንዲ ጥያቄ የሚመስል ሰውም ሁለታችሁ የሚል ነገር ተነስቶ ነው። እሱ ነገር እስኪ አስታውሰኝ። አይ ጋብቻው ኮሜንት ላይ ትጂ ላይ ስትገባ አለም አግቢ አለም አግቢ ስባተኝ እዛ እኔ ላይ አጋጣሚ ገባሁ ከነሱ ጋር እዛ አለም ነው እንደዚህ አግቢ እያሉ አግቢው እያሉ ነኩ ምናምን አለች። አንቺ እኮ እናቴ ነሽ ትልቅ ነሽ ነው ያልኳት። እና እንዲህ ስላት ተናደደች ነው ተሳደበች ምናምን እውነቴን የተናገሩት። አንቺ ከአንቺ እድሜ እኛ ለመድረስ እንኳን እግዚአብሔር እየለመን ነው በዚህ ሰዓት እድሜ ያገኛለሁ። እዛ እኔም ቲክቶክ ላይ ቆርጬ ለቀኩት። በጣም ቫይራል ወጥቶ ነበር። እናቴ ትልቅ ነሽ አንቺ እናቴ ትሆኛለሽ እያልክ እንደው በዚህ ስለዚህ ቲጂን ታናሿ እንደሆንክ ተናግረሃል። ትዳርስ እንደው አለም ነው ትዳር አለው ወይ? አሁን ሰው የሚያውቀው ከቲጂ ጋር ምናምን የሚለውን ወሬ ነው። እና ትዳርስ አለ? አለኛው እንዴ? በእውነት በእውነት
እውነት ደስ ይላል። መቼ ያገባክ? እንዴት ነበር? መስከረም 27 ነው። አሁን መስከረም 27 ያገባሁት። ያሁኑ ያሁኑ መስከረም 27 ሙሽራ ነካ? አዎ አዲስ ሙሽራ ነው። አዲስ ሙሽራ አልመስልም እኮ ቤት ማያ እኮ ስራው አያስመስልም። ስራው አያስመስልም። እሷ እንደው የነበራት አቀባበል ምንድን ነው? አሁን እንዳልኩ ነውና ሰው አሁን የሴት ሙያ የወንድ ሙያ ብሎ የከፋፈለው ነገር አለ እኛ ማህበረሰብ ውስጥና፣ አለም ነው ጠላ ነው የሚጠምቀው፣ ጠጅ ነው የሚጥለው፣ ከዛ ደግሞ ባልትና ይሰራል። እሷ ጋር የነበረው ስሜት እንዴት ነበር? ደስተኛ ነበረች? እኔ ስራ አንቅም፣ ምንም ቢሆን ስራ ነው ዋናው። ለህሊና የእረፍት ሲስጤ እንጂ በንጹህ ነገር ሰርቼ ላገኝ እንጂ ምንም ቢሆን ሰው ምን ይለኛል ብዬ አስቤ አላውቅም። አሁን ሶሻል ሚዲያ ላይ በጣም ይሳደባሉ፣ ግን ሁል የምለው እናንተ ዛሬ የሚሰሩ ሰዎች እርግጠኛ ነኝ ስራ ማሰሩ ሰዎች ናቸው። የስራ ፍለ ግን ነገ ላይ ድርጅት የመታችሁ ቀጥራቸዋለሁ ልል ነበር። ዋናው ስራ ከሆነ ከፈጣሪ ጋር ማያነካሽ ስራ ከሰራሽ፣ ለህሊናሽ የሚያስደስት ስራ ከሰራሽ፣ እኔ ሰው ምን አለ ምን አላለ እኔ አይመለከተኝም። እኔ የምጠነቀቀው እግዚአብሔር እንዳላስቀይመው እግዚአብሔር እንዳላስከፋው ነው ትልቁ ጥንቃቄ። እዛ ውጭ ግን ስለ እኔ ጠላ መጥመቅ ስለ ጠጅ መስባትና ስለ መስራቴ ምን መመስለኝም። እሷም በደስታ የተቀበለች ዋው ደስ ይላል በጣም። ክፍለ ሀገር እስኪ ክፍለ ሀገር ልጅ ነክ ክፍለ ሀገር ደግሞ ያለው ማህበረሰብ ያው ትንሽ ባህል ወግ የሚባል ነገር አለና አባትህ ጠላ እንደምትጠምቅ ሲያውቁ የነበራቸው አቀባበል ወንድሞችህ፣ ዘመዶች? አባቴ በጣም ደስተኛ ነው። እኔ እንዲያድግ ነው የሚፈልገው፣ በጣም የእኔን እድገት የሚፈልገው እሱ። እንዳልኩሽ አሁን ጠጅ የመጀመሪያ ጊዜ ሰራኩሽ ወዲያው ነው ከጸበል የመጣው እና ያን የሰማንያ ሺህ ብር ጠጅ ስሰራ ፋዘር አግዞኛል። ማሩን ማሸቱ ምናምን መቶ ከጸበል መቶ አዲስ አበባ አግዞኝ እዛ በሬ እንደገዛው ለሰ ብሬን አድርጌ ምናምን ደስ ብሎት በጣም ደስተኛው ነው ስልሽ ከኔ የማይጠብቀውን ነገር ነው እያረኩ እና በጣም ደስተኛ ነው። እዛ ውጭ ግን አንዳንድ ቤተሰቦች ደግሞ አሏ፣ ወንድም ያክስት ያጎት ልጅ ያው የሚሳደባሉ፣ ሴታ ሴት ይዘር አሰዳቢ እንደዚህ እንደዚህ እያሉ ሰዎችም አሉ። እኔ እነሱ ምንም አልመሰለኝ፣ ምን አገባኝ ስለ ዘር ማሰደብ ምናም። እኔ ዘር የማሰድበው ስሰርቅ ያለው ነው፣ ሱሱ ገብቼ ብልግና ነገር ሳድረግ ያን ሰዓት ነው እኔ ዘር የሚሳደበው እንጂ ስራ ስለሰራው ዘር ይሰደባል ብዬ አስቤ አላውቅም። አሁንስ እንደዚህ ተስፋፍቶ ሲያዩት ይጸጸታሉ ወይስ በአቋማቸው እንደጸኑ ናቸው? አሁን ያው ቀረቡ እንደዛ ያሉ ሰዎች ሁሉ ከኔ ጋር እንዲሰሩ የሚፈልጉ አሉ፣ ግን ያን ነገር ማድረግ አልፈልግም። እኔ ከቤተሰብ ጋር መስራት ብዙም አያስደስተኝም። ቤተሰብ ጋር አዎ፣ ምን አለ መናናቅ ነገር አለ። እኔ አሁን ሳዘው አንድ ቤተሰብ መቶ ይህን ስራ ስለው አልሰራም ቢለኝ እንደ ቤተሰብ አይደለም። እኔ ስራ ላይ ወንድሜ ከሆነ እንደ ወንድም አላየም። ስራ ላይ ሰራተኛ ነው፣ ቀጥታ ሰራተኛ ነው። ስራውን አኩሬ ስራ ካልሰራ ደግሞ እንደ ማንኛውም ሰው ስራ አስቆመዋለሁ ማለት ነው። ምክንያቱም ይህን ስራ እዚህ ደረጃ ስደርስ ለፈቼ በደንብ ዋጋ ከፍዬ ነው እንጂ ዋልጌ ምናምን አይደለም። ስለዚህ ለዛ ቤተሰብ ጋር መስራት ከበድ ይላል፣ ለማዘዝ ስለማይመች ማለት ነው። በጣም ደስ ይላል። አለም ነው አሁን በዚህ ወቅት ትልቁ ወጪክ ምንድን ነው? ከቤትም ሊሆን ይችላል፣ ከቤተሰብም ሊሆን ይችላል፣ ወይም ስራ ላይ ትልቁ የምታወጣው ወጪክ ምንድን ነው? ማር። ማር በጣም ተወዷል። ማር ብዙ ነው የሚፈጅብኝ። በጣም አንዴ ለማስገባት ሞቅ ያለ ደጎስ ያለ ብር ይወስዳል። ምን ያህል ታወጣለህ? ከግማሽ ምን ይል በላይ 600 ሺህ 700 ሺህ ይወጣል። ስንት ሊትር ጠጅ ለማውጣት እኔ ሳስገባ ማር ብዛት ነው 10 ኩንታል ና ነው የሚገባው እና 10 ኩንታል ደግሞ በ600 ወር ሳስመችው ወደ 600 ሺህ ብር። ስኳር የሚቀላቀላለ ይባላል። አሁን እንዴት ነው የሚለየው? አንተ ተለያለ ቀምሰህ አሁን ጠጅ ስኳር ያለበት ነው የሌለበት? አሁንማ ከሚስቱኝ በደንብ ነው ማውቀው እንጂ ምንድን ነው ጣዕሙ ላይ ያለው ለውጥ በምን ታውቃ መሰለሽ? አሁን ጠጅ ቤት ተራ ጠጅ ቤቶች አሉ። እነሱ ሲሰሩ 2 በርሜል ላይ 2 ኪሎ ማር የሚጨምረው እዛ ውጭ ስኳር የሚጨምረው ስኳሩ ብቅል ስኳር ገሾ አንድ ላይ እና ደግሞ እርድ ይጨምሩና ይፈላል። አብሮ ይንተከተካል ማለት ነው። እርዱ ከለሩ እንዲመጣ ማለት ነው። ከለሩ እንዲያመጣላቸው ከዛ በኋላ ይወጣል። ሲቀዘቅዝ አይደለም ወዲያው እንደወጣ ከበሉ ላይ ይገለበጣል፣ ይታፈናል። ወዲያው
ይታፈናል። ከዛ በኋላ በሶስት ቀኑ ባንድ ይፈላል። ብቅልም ስላለው ማለት ነው። ብቅልም አለው። ጠጅ ላይ ብቅል አይገባም፣ ግን ጠጅ ላይ ብቅል አይገባም። የሚፈላው እንዴት ነው? የሚብላላ እራሱ ገሾ ያብላለዋል። ገሾና ማሩ ጊዜ ይፈያል እኮ። አሁን ማኛውን ጣውን እንዳኩሽ ጠጅ ቤት ተራ ጠጅ ቤት አሁን በሳምንት ውስጥ ነው ጠጅ የሚደርሰው። ከኔ ጋር ደግሞ ሶስት ወር ነው ጠጅ የሚፈጀው። አሁን ይህ ጠጅ ለማድረስ ሶስት ወር ይፈይብኛል፣ ከሶስት ወር በኋላ የሚጠጣው ማለት ነው። እና ይህ ነው ስጠጩ ደግሞ እዚህ ልብስ ላይ እያቃጥሻል። እዚህ ጋር በጣም ነው የሚያቃጥለው፣ ይከብዳል። ልብሽን በቃ ጨጓራሽን በጣም ነው የሚፍቅሽ፣ ራስ ምታት ይዝሻል። ይህ ነው የጠጅ ባህሪ። ግን አሁን በትክክለኛው ለአንድ በርሜል ጠጅ ለአንድ በርሜል ምን ያህል ኪሎ ነው ማር የምትጠቀመው አንተ? ማሩ ነው ማር ውሃ የሚያነሳ ማር እና ውሃ የሚያነሳ እንበላለን። ያ ማለት ውሃ የሚያነሳ የማያነሳ ስልሽ አሁን አንድ ዓመት የተቀመጠ ማር እና ሶስት ዓመት የተቀመጠ ማር በጣም ልዩነት አላቸው። ሶስት ዓመት የተቀመጠው ማር በጣም በስሉ የበሰለ ነው። እያሸሸው ውሃ ያነሳል፣ እያሸሸው ውሃ ያነሳል። አንድ ዓመት የተቀመጠው ማር ደግሞ ብዙም ውሃ ያነሳል። አሁን ደግሞ የስድስት ወር ማር ደግሞ የጥቅምት ማር አሁን ዛሬ ብታሽው ቀጭን ነው፣ ውሃ ያነሳል። በቃ በሁለት ሊትር አንድ ኪሎ ማር ሁለት ሊትር ውሃ ቢሰራልሽ ነው። ስለዚህ ብዙ ትጠቀማለህ። ማሩ ወፍራም ከሆነ የቆየ ማር ከሆነ አንድ ኪሎ ማር አራት ሊትር ጠጅ ይወጣዋል ማለት ነው። አንድ ኪሎ ማር አራት ሊትር ጠጅ ይወጣዋል። ቆንጆ ነው። ትክክለኛ ማር ይህ ነው የሚወጣው። ይህ ደግሞ ውሃ የሚያነሳ ማር ከሆነ አንድ ኪሎ ማር ሁለት ሊትር ጠጅ ይወጣዋል። እንደዚህ ቆንጆ የሆነ ጠጅ ማለት ነው። ይህ ማራችን ወፍራም ነው። በጣም የቆየ ማር ነው። ከወለጋ ነው የምናስመጣው። እዛ ደንበኞች አሉ አሉ። በጣም ገራሚ ማር የሚልኩልን። አንተ እንግዲህ የወለጋ ማርና የጎንደር ሙያ ነው አንድ ላይ የዚህ ውጤት የሆነው ማለት ነው። ደስ ይላል በጣም። አለምነው በጣም ብዙ ስራዎችን በጣም ብዙ ሰዎችን ድረሃል። በጣም ብዙ ሰርጎች ላይ ተገኝተሃል ይመስለኛል። ራሳችሁ ነው የምታስተናግዱት በቦታው ላይ አይደለም? ሰርግ ላይ ብዙ ገጠመኞች ይኖራሉ። ምናልባት ጠጅ አንሶ ሊሆን ይችላል ወይ እንዳልከኝ ቅድም ትርፍ ወስደህም ይሆናል። ትርፍ መትረፉ ደስ የሚል ነገር ነው። እማትረሳው ገጠመኝ በጠላህ በጠጅህ ስራ ላይ በተለይ ሰርግ ላይ ያጋጠሙ እና ነው? አንድ ትልቅ ገጠመኝ ደግሞ ትልቅ ትቤት ሰጠኝ ሰርግ አለ። እሺ። 15 ብር ትቤት ሰጠኝ ማለት በእውነት በጣም ብዙ ብር ብዙ ብር ነው። ምን ያህል ሰርተህ ነው? ምን ያህል ሰርጉ? በጣም ትልቅ ሰርግ፣ ወደ 8000 እንግዳ የታደምበት ሰርግ ነው። አራት ሺህ ሆቴል ላይ፣ 4000 ደግሞ ቤት ላይ ነበረ። እኔ ደግሞ ቤት ውስጥ ነበር የዋልኩት። ወረቱ ልድንቱ ነው። በጣም የሚገርም ሰርግ ነው። በጣም ምን የቃላት የለኝም። በጣም ነው የሚያምረው ሰርጉ። በቃ ደስ ይላል ሰርጉ በጣም እና እኔ ጋ ሄደው ደግሞ 600 ሊትር ጠጅ ነው ሄደው ከቤት ደግሞ የተጠመቀ ጠጅ አለ እነሱ ያሰሩት እዛም ቤት ያለ። አዎ፣ እሱ ከተሰራ በኋላ ኒቱ ተካይቶ ነው ተያዘ ነው 600 ሊትር። ከዛ ሂጄ የኔን ጠጅ መጀመሪያ ተቀዳ፣ የኔ ጠጅ ተቀዳና ከዛ በኋላ የነሱ ጠጅ የኔ ጠጅ ወደው አለቀ። ብዙዎቹ ሲመጡ ተብሎ ወረ 100 ሊትር ተቀመጠ ለብቻ ተደብቆ ማለት ነው። ወረ 500 ሊትር ደግሞ ወደው አለቀና ያንኛው ጠጅ ተጀመረ። አላ መቷን የጋዱላ ገጠሙ ማለት ቀይራው እንዴት ያን ጠጅ አጥተን እንዴት ይጠጅ ይመጣብና ምናምን ብለው ዘራፋሉ። ካልተቀዳሉ ሙሽራው ሂዷን ሙሽሪት ሊያመጣ ምን እኔ እንዴት ላርክ? በቃ ሰው አንጠጣም አለ። ሁሉም ሰው አንጠጣም፣ ቁጭ ብለው ሙሽራው እንጠብቃለን ተባለ። ሲመጣ ያኛው ለመጠጣት በቃ አዳዲስ ያልቀመሱ ሰዎች ብቻ ያን ጠጅ ይጠጣሉ። ያልቀመሱ ግን አዲስ የሚገቡ ሰዎች ያንኛው ጠጅ ይቀዳላቸዋል። ሌላው ደግሞ የቀመሰው ደግሞ ቁጭ ብለው ሙሽራ መጠበቅ ጀመሩ። ማታ 4 ሰዓት ሙሽራው መጣ። ተጀመረ ያን ጠጅ ወዲያው እንደ 15 ደቂቃ እንኳን አይቆይም ሰው ድብልቅ አስተናጋጁ ጋር ግብ ግብ ሊቀሙት ነው። እንደዛ ባለቀ 9 ሰዓት ነው ፍረስ ማስተንግዳ ለሊት 9 ሰዓት ነው የጨረሱኝ። እዛ በራሱ መኪና ሸኝ የራሱ ሰው ይዞ የመጣ ቤቴ 15 ሺህ ብር 200 ሺህ ብር ነበር ስራው። 100 ሺህ ብር ካሽ ሰብቶ ነበር። የ100 ሺህ ብር ቸክ ነው የጣፈልኝ። 115 ሺህ ብር ቸክ ጣፈልኝ። 15 ሺህ ብር ቤት ሰጠ። በጣም ደስ ይላል። በጣም የሚገርም ሰርግ ነበር። ሰርግ ደስ ይላል በጣም። አንተም እንደዚህ ሰው በምታቀርብለት ነገር ተደስቶ
የሌላ ልጠቀምም ያንተን ነው ሲል በጣም ነው ደስ የሚለው። በጣም ለዛም ነው ብርታት ይሆንሃል አንተ። አዎ በጣም እጅ በጣም የሚባለው በላይ እኔ ቃላት የለኝም። ደስ ይላል በጣም። አለም ነው አሁን ምን ያህል ካፒታል አለክ? እንግዲህ እየቀናነስክ የጀመርከው ቢዝነስ ዛሬ እንደዚህ ስፍት ብሎ ያው ትልቅ እንደሆነ ይገባኛል። ምክንያቱም ትልቅ ሰፊ ግቢ ነው ይሄም የተከራየው 45,000 ብር። ያው ብዙ ካፒታል ቢኖርህ ነው ብዬ አስባለሁ። በጠቅላላ አሁን ምን ያህል ካፒታል አለክ? እኔ አሁን ካፒታል እኔ ያክል ገንዘብ አለ ብዬ አካውንት ላይ የምጠራው ገንዘብ የለኝም። እኔ ምንድን ነው ስራ ሰራለው ማውሎ እቃ ላይ ነው፣ ግን ከምንል በላይ ነው ያለኝ ካፒታል እቃ ላይ ያለ ገንዘብ አለ። እግዚአብሔር ይመስገን ዛሬ ሰራለው ከአካውንት ላይ አጋጣሚ ባስቀምጥ 200,000 300,000 ነው፣ እዛው ላይ አላስቀምጥም። እዛ ውጭ ግን ማር ላይ ነው፣ ማር ላይ እህል ላይ። አሁን እህል ብዛት ማስገባው አሁን ፊት 1 ኩንታል ነው የምገዛው፣ አሁን ግን 10 ኩንታል 15 ኩንታል ነው ማስገባው። አሁን ማር እንደዚሁ በብዛት አስገባለሁ። እንደዚሁም እንደምታዩ በሽሮ በርበሬ መዛት። አሁን እቃዎች ደግሞ የምግብ እቃዎች በጣም ብዙ ፈጅተውብኛል ለመጀመር። አሁን አዲስ ብረት ድስት የውጮችን ያስመጣኋቸው በጣም ቆንጆ ብረት ድስት ናቸው። እነሱ ብቻ አንዷ ፍሬ 25,000 ነው የተገዛሽ፣ አንዷ ብረት ድስት ማለት እና ውድ ነው። እነሱን እቃ ለመግዛት ብዙ ብር አውጥቻለሁ፣ ወደ 600 ምናምን ሺህ ብር አውጥቻለሁ። እና ካፒታል እንግዲህ ከምን ይል በላይ ነው፣ አዛ በላይ ነው። ስለዚህ አሁን አለም ነው ጠላ ጠማቂው ቀርቶ አለም ነው ሚሊዮነሩ ጠላ ጠማቂ። እንደዛ ልባል አይደለም። እንደዛ እናደርጋለሁ ማለት አይ፣ እንደዛ አልሆንም እንዴ እንደዛ። አሁንማ ሚሊዮንን አልፈክ እኮ በቢሊየን ልንመጣ ነው። ከአመት በኋላ በቢሊየን ነው የምንመጣው። ውድስ እግዚአብሔር ቀጣይ ያገናኘን። እንደዛ ነው የሚባለው። እንግዲህ ከእግዚአብሔር ጋር እንሰራለን ብለን ተስፋ እናደርጋለን። አለም ነው ስራ አስፈታውክ። የስራ ቀን የመጣሁት ሊቆሉ የተዘጋጁ አሻሮዎች አይደል? አሻሮ አለ እንግዲህ ያው እኔም ላግዝክ መሰለኝ። በደንብ በደንብ ማገዝ ብቻ አይደለም፣ በደንብ ቆላ አሻሮ አለ፣ የሚማስል ጠጅ አለ፣ የተጣለ አዲስ ጠጅ አለ፣ ጠላ ታስሪያለሽ። በቃ ውስጥ ገብተን እሱን እንስራ ማለት ነው። ስለዚህ አሁን አሻሮ እንቁላ መጀመሪያ ወይስ የቱ ይሻላል? እሳት ውስጥ የሚያዝ ደግሞ ጠጁን ታማሲ። በቃ እሳቱን እስኪያያዝ ድረስ እኛ ውስጥ እንግባና ጠጁ ላይ ወደ ስራውን ሽረጥ እንቀይር። እሺ፣ ጠጅም ታማሲ አሁን እዚህ ጋ ነው። እሺ፣ እዚህ አዲስ ጠጅ አለ የተዘጋጀ ጠጅ። ማማሰሉ ጣዕሙ ላይ ለውጥ አለ። ገሾን በደንብ እንትን ይለው ያደርጋል። እሺ፣ ይኸው የጠጅ ማማሰያችን ይሄ ነው። አማስያውን በደንብ እዚህ ጋር ማለን። እናቴ ይነቃነቅ። ኢየሱስ ከላይ ያለውን ወደታች ነው አሞስቱ። በደንብ አቀላቀይ። ምቹ በደንብ አረፋ እስከሚያጣ ድረስ ትመቸዋለች ማለት ነው። አይዞን እንደ አይዞን አይዞን። ጉልበትም ይላግስ። ቆይ እስኪ ይሄማ በስማ እንሰራለን። እዚህ ጋር ደግሞ አለ። በቀን ምን ያህል ለምን ያህል ጊዜ ነው የሚማሰለው? ይሄ በሶስት ቀን አንዴ ይመሰላል። በሶስት ቀን አንዴ። እንደዚህ ባረገው ለካ ይቀልልኝ ነበር። እንደሷ እዚህ ጋር ማለት ወደ አየህ፣ ሙያ እንደዚህ ነው። አንተም ቀስ በቀስ ይተማል። ሙያ ማማሰል ተማል። ይሄ አሁን ጥንስስ ነው? እሱ ጥንስስ ነው። እሺ አዲስ ጥንስስ ተጥሎ ነው። ምን ያህል ቀን ሆኖታል? 5 ቀን። 5 ቀን። እሺ ምን ምን እንደሚከተተው ትነግረኛለህ ወይስ ሚስጥር? ማር ገሾ ምታይ እኮ ነው። ማር ገሾ፣ የጌሾ ውሃ ነው ይሄ። ሌላ ነገር አይደለም። ገሾ ማር፣ በቃ የተለየ ነገር የለውም። እሺ አረፋ እስኪወጣ እንግዲህ። እኔ አረፋ አልወጣልኝም። ፓወር እንደዚህ ተልተሎ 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 ካያሹ አረፍ ያወጣልሻል። እንደዚህ ነው የማሰለው። አሁን እየለመሽን አሁን እየለመሽን ግን ፍጥነቱ አልመጣልኝ። አዎ በዛ በኩል አረፋ መጣልኝ። እሺ አረፋ እየወጣልሽ ነው ማለት ነው። አሁን አረፋ እየወጣልሽ ነው አይሹ። አንድ 3 ቀን ምን ተስፋ አለኝ። እንግዲህ ምንም አትይ። አሁን መተሽ እንደዚህ ከሰራ። እሺ አሁን ደግሞ የኛው እናማስላለን። እሺ እዚህን እዚህ ጋር ማለ። ይሄኛው ትልቅ ነው ልበል? ከዛኛው አይ አንድ አይነት ናቸው። በሚሎቹ አንድ ናቸው። 300 ሊትር ነው። 250 ድረስ ይዟል። እንዳልደፋው
ፈራሁት እኮ። ፈራሽዋ? አዎ። አይዞሽ አይዞሽ አትፍሪ። ጉልበት ይፈልጋል በጣም አለም ነው። አሁን እሱ ሲጨርስ እንግዲህ በደንብ ሶስት ወር ሲሆነው ከረሩ እንደዚህ ይመጣል ማለት ነው። ይሄ እንደዚህ ተዘፍዝፎ ሶስት ወር ነው የሚቆየው? አይ 20 ቀን። 20 ቀን ከዛስ? ደም አርተሶ ታፍኖ ይቀመጣል። ውሃው ተጠሎ ማለት ይጠለልና። እሺ ይሄ አሁን ተጠልሎ ያለው እንዴት ነው የሚሆነው? እንደዚህ እንደዚህ ነው የሚሆነው። በቃ አሁን ሲወጣ እንደዚህ ነው። በቃ አሁን ሲበስል ከረሩ እንደዚህ ነው የሚሆነው። በእውነት አሁን ይሄ ማር ምናምን አለ እዚህ ጋር አልመጣም። ቅመሹ እሺ፣ እንደዚህ አውጭና እንደዚህ አውጭና እንጨቱ የእንጨቱ ተቀብለሽ ቅመሽ። ጎበዝ፣ አይጣፍጥም? ብርዝ ብርዝ ይላል። ይጣፍጣል። ምን ይመስላል? ከዛ ይሄ ወደዚህ ይመጣል ማለት ነው። ጠጃሽ እንግዲህ እንደዚህ ነው። አዚህ ብዙ አሁን አዚህ ብዙ ጠጅ አንሰራም። ዋና ጠጅ የምንሰራበት የት ነው? ፍላሚንጎ ነው። ኦኬ። የጠጅ ዋና ማምረታችን ከዛ ነው። የኛው ጠላ የሚፈልጉ ሰው ሲመጡ ነው ለእነሱ እናዘጋጅላቸው እንጂ በጣም በብዛት ከአንድ ሺህ በላይ ሌትር እናዘጋጀው ፍላሚንጎ ካለው ብራንቻችን ነው። ሁለት ብራንች ነው ያለ። ከዛ ይሄኛው መጥቶ እንደዚህ ከሆነ በኋላ ለምን ያህል ጊዜ ይቀመጣል ማለት ነው? ሁለት ወር ከአስር ቀን። ሁለት ወር ከአስር ቀን። ማር ምናምን የሚጨምረው ተጨማምሮ ማር ምናምን ማራችን ነው። ይሄ ማር ነው። አንደኛው ማራችን ይሄ ነው የምንጠቀመው ማር። አንደኛው ይሄ ነው። እንትን ነው የሚመስለው ኖርማል ቤት የምንበላውን። ሁለት አይነት ማር ነው የምንጠቀመው። አንደኛው ማራችን ደግሞ ጥቁር ማር ነው። እሺ ይሄን ይመስላል። ይሄኛው ማራችን ይሄን ይመስላል። እሺ ይሄ ነው በቃ። አሁን ከወለጋ እናመጣለን ያልኩሽ ማር ይሄኛው ነው። አዎ ትፎ ማር ይባላል። ትፎ ትፎ ማር እንለዋለን። ይሄ ማር ቆንጆ። ኦኬ እዚህ ጋር አለን ትፎ ማር ማለት ይሄ ነው። ይሄ ሁለቱ አንድ አይነት ማር ነው። እነዚህ ነው ጠጁ እንደዚህ የሚያሳምሩት። ይኸኛው ለጣዕሙ ነው። እኛው ደግሞ ከረን እንዲያመጣ የምናደርግ ነው። ይሄ የማሩን የሆነ ጣዕሙ የሆነ ጠጅ ጣዕምና ከረን ያመጣልናል። እኛው ደግሞ የሚጣፍጥ ቆንጆ የሚያደርገው ደግሞ ሁለቱ ማለት ይሄ ሁለቱ አንድ አይነት ማር ናቸው። ቆንጆ የበሰለን ያልበሰለ ያልኩሽ አሁን ይሄ ማር በጣም የቆየ ማር የበሰለ ማር ነው። እኛው ደግሞ አዲስ ማር ነው። ያስታውቃል። እንደዚህ ታዩ ገና ያስታውቃል። ጣዕሙ ላይ ለውጥ አለው አለው። በቃ የኛው ከበድ ይላል፣ የኛው ቀለል ያለ ማር ነው። እንዲህ አይነት ማር ስናገኝ ነው በብዛት እናስገባው። እኛ የበሰለ ማር ስናገኝ እና ይህን ማር ስናገኝ ቆንጆ ማር ስናገኝ በብዛት እናስገባለን። በኪሎም ይጨምራሉ? አዎ ይጨምራሉ። እንደ ማሩ ነው። የማሩ ጥራት ነው እንግዲህ ዋናው የሚወስነው። ደስ ይላል በጣም አለም ነው። እንደውም ሳረሰው አሁን አስታወስኩና ቅድምም እያልከኝ ነበር አንተ ጠጅ ምንድን ነው ቀናተኛ ነው እያልክ ነበር። እና ብዙ ጊዜ ድግስ ላይ ደግሞ አሁን ጠላ ቤት ምናምን ሲሆን ለብቻው ነው የሚቀመጠው፣ ሰው ወደዛ አይሄድም ምናምን። የእውነት ጠላው ላይ ወይ ደግሞ ጠጁ ላይ የሰዎች መብዛት ግርግር መኖሩ ለውጥ አለው? አለ። አሁን ጠጅ ቀናተኛ ነው የምንለው አሁን ንቦች፣ አንዳንድ ንቦች ይታይሻል አይደለ? እነዚህ ንቦች አሁን ከየት ሀገር እንደመጡ አናውቃቸው። በጣም ሩቅ ሀገር ነው የሚመጡት ከማሩ ጋር። ማር ይስባል፣ የመሳብ ባህሪ ያለው ማር ደግሞ ይህ ጠጅ ማለት አሁን ይህ ጠጅ ማለት አንቺ ይህን ጠጅ ብቻ እንድጠጭ ነው የሚፈልገው እንጂ ሌላ ነገር እንድቀላቀይበት አልፈልግም። አሁን ይህን ጠጥተሽ ቢራ ብጠጭ ታመሽ ነው ታሪፍ አይወድም። በቃ እንዲቀላቀልበት ነገር አይፈልግም። ማር ቀናተኛ ነው፣ ልክ ነው። ውርውር ምናምን ክታራ ደግሞ አይፈልግም። በዛ ሰዓት አሁን ውርውር ባለበት ሰዓት የሆነ ውሃ ጠብ ሊል ይችላል፣ የሆነ ነገር ሊገባ ይችላል። የዛን ሰዓት ጠጅ ይበላሻ ወደ ወዲያው ይበላል። ጠጅ ደግሞ አንዴ ከተበላሸ አይመለስም፣ መድፋት ነው ተሽ ስለዚህ የእውነትም እናቶቻችን የሚሉት እውነት ነው። በትክክል እውነት ነው። ውርውር ኩታራ ምናምን ይሄ በጣም አይወድም፣ በጣም ሰው ሲበዛ። ስለዚህ በጥንቃቄ ነው እያየው ነበረ። ብዙም ጥንቅቅ በቃ። አሁን እዚህ ቤት የሚገቡ በቃ ሶስት ሰው ነን። እኔ የምታያቸው ሁለት ልጆች አሉ። በቃ ሶስት ሰው ነን የምንገባው። ከዛም ደግሞ እንደዛው ወንዶች ነው የሚገቡት። እዛዎች ለብቻ ይቀዳል ጠጇ። እንትን እያየው ነበረ እዛ ቁጭ ብለን እናንተ እያወራን ሰዎች ሊያዙ የሚመጡ ሰዎች ይቀምሳሉ። በጣም ትልቁ ኳሊቲ ክንድ እያየሁት ሳምፕል ማለት ነው። ሳምፕል ትሰጣለን ቀምሰው ነው። ይሄንን የቢዝነስ እኔ ክሬቲቪቲውን ኬት ነው ያመጣኸው? ሰዎች የሚያገኙትን ነገር የሚወስዱትን የሚጠቀሙበትን ነገር መጀመሪያ ቼክ አድርገው ነው
መጠቀም ያለባቸው ምላው ልክ ነሽዋ። ሰዎች አሁን ቀምሰው እንዲያዝኝ ፈልገው አንደኛ ቀምሰውት ቴስቱን አውቀውት የላወታም ደሞ ውስጥ ነው ቴስት አድርገው ያን ያንቀምሰው ደስ ብሏቸው ያዝኛል። ይዛን ግዜ ገንዘው ሲመጣ እግዚአብሔር ይባርክልሻል። እንጃውን ደውለው በቃ ድፍን ድፍን አገርስብሽ እንደዚህ ነው እንደዚህ ነሽ ባፍቻ እንትን ብለሽ ሁዶ እንደዚህ ነው ቢያማርልሽ ጥፋቱ ያለው ከኔ ጋር ነው ማለት ነው። ነገም እንዲመለሱ ማለት ነው። ነገ እንዲመለሱ ነው። አሁን አብዛኛው ከስተመር ይመጣልኝ። አንድ ሰርክ ሰራውን ባጭው ወር 20 ከስተመር ይመጣልኛል። ያዙኛል። ከዛ የቀሙ ሰዎች ስልኬ ቢዝነስ ካርድ በትናለው ከሰርጉ ላይ ወደ ወጀ ነው ያዙኛል። ሰዎች እየደወሉ አዎ፣ ደስ ይላል በጣም። እንደዛ ነው የኛ ስራ። ድፍድፍን ታሳየኛል? አዎ፣ ድሮ ድፍድፍ እናቴ ስታስቀምሰን ነው ትለኝ። እና አስቀምሰኝ ነው። እሺ፣ ይሄ ያው ድፍድፍ ነው። ድፍድፋችን ይሄን ይመስላል። ምን ያህል ይወጣዋል? አሁን ይሄ ስንት ሊትር ጠላ ይሆናል? እኛ እንግዲህ የምናውቀው ያው የማውቀው በአንድ ኪሎ እህል ላይ 2 ሊትር ጠጅ ይወጣዋል። መቶ ሊትር መቶ ኪሎ እህል ባዘጋጅ 200 ሊትር ጠላ ይወጣዋል ማለት ነው። አሁን ይሄ ስንት ኪሎ ነው? ይህ 160 ኪሎ። 160 ኪሎ ተቀንሶለታል። ያው አስረን ሽጠናል። ያው ጠላ ከኛ ተልተለ ነው። ላግዝ እስኪ። እናቶቻችን እኮ ይቀምሳል። ይትፋል ስንችል አቀምስሽ በቃኝ በቃኝ። ቅመሽና አስተያየት ጭንሲ ታውቂያለሽ። ቆንጆ ነው፣ ቆንጆ ነው፣ ያስታውቃል። ቆንጆ ጠላ እንደሚወጣ አይደለ? ድሮ ለምነን ነበር ቤት አቅምሱን፣ አቅምሱን ለልጅ አይቀምስም። ቆንጆ ነው በጣም። አዎ በጣም ቆንጆ ጠላ እንደሚሆን ያስታውቃል። አዎ ይህን ይመስላል ድብድፋችን እንግዲህ። ስለዚህ ከመስከሬ በፊት እዚህ ጋር ጥንስስም ቀመስኩ፣ ሽታው የሚያሰክራል እያልከኝ ነው። ስራ ላግዝ። ስራ እንዳለ ወደ አሻሩ ነው። ወደ አሻሩ ነው። እንጨምር በቃ በቃ በቃ። ይሄን እንቁላውና እሺ፣ በአካፋ ነው የምንቆላው። በአካፋ ነው እንቆላው። ብዙ ስለሆነ ነው። አዎ ብዙም ስለሆነ እሳትም ብዙ እንዳይጎዳል፣ እህሉም ደግሞ አያርም። ኦኬ። አይሻው ነው ቶሎ ቶሎ ያቀላል። ባንዴ ያማስልልሻል ማለት ነው። አይሻው ሁሉንም ይዞ እሺ። ለምንከር ነው ብለና እዚህ ከስር ብድግ እንደዚህ ስለሚያደርገው ማለት ነው። ይሄ በቀን በቀን የምታደርጉት በምን ያህል ጊዜ ነው? በሳምንት አንዴ፣ በሳምንት አንዴ እንቆላለን። ምን ያህል ኪሎ? በ3 ሰዓት። ወይኔ ኧረ ይደክማል። በየቀኑ ይሄን ማድረግ ይደክማል። አይዞሽ በደንብ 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 አሁን እየበቃው ነው አይደል? አለም ነው ቆንጆ አድርጌ ነው የቆላሁት። ትንሽ ነው ደከመኝ። በጣም ቆንጆ ነው የቆላሽው። ምን ባገሽ ነው የቆላሽው? በቃ ቆንጆ ነው፣ ያምራል በጣም ነው። እንግዲህ ውድ ተመልካቾቻችን ከአለም ነው ጋር የነበረን ቆይታ ይሄን ይመስል ነበር። እኛ ያላሳየናችሁ እጅግ በጣም ብዙ ስራዎችን ነው የሚሰራው። ስራው በጣም አድካሚ ነው። ሁላችሁም ደግሞ እያዘዛችሁት ስልኩን ከስር እናስቀምጣለን፣ እንድታበረታቱት እንላለን። ቆንጆ ጠላ፣ ቆንጆ ጠጅ ነው ያለው። በቅርቡ ደግሞ ምግብ ይዞ ይመጣል። ምግቡን ደግሞ ሲመጣ ስቱዲዮ መጥቶ ምግቡን ያቀምሰናል፣ ቃል ገብቶልናል። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ሀና ሰይፉ ነበርኩ አብሬያችሁ ቆይታ ያደረግኩት። ቸር ቆዩ።